እግዚአብሔር ይመስገን አሁን ደግሞ መሪዎቻችንን አባቶቻችንን ወደዚህ ጠራለሁኝ ፓስተር ተስፋ ፓስተር ጳውሎስ እና ፓስተር መንግስቱ ወደዚህ ተመጡልንና እግዚአብሔር በእናንተ ህይወት ያደረገውን አብረን እናያለን ኢትዮጵያን ወንጌል አማኞች ታሪክ አብረን እንሰማለን እናንተን ወደዚህ ጋብዛለሁ ቃል አለም እዚህ ጋር ቁጭ ብለን እንግዲህ አብረን እንጠይቃቸዋለን ቁጭ ብለን ነው እናሳልፈው በመጀመሪያ ከፓስተር ተስፋ ጀምራለሁኝ ራስህን ያው ብዙዎቻችን እናቃለን ግን በደንብ ዛሬ እንተዋወቃለን ማለት ነው ታገለግለንም ቤተሰብህን የልጆችህን ስም ባለቤትህን ከዛ ደግሞ ስንት ዓመት ጌታን ከተቀበልክ ተቆጠረ የሚለውን ታስተዋውቀናለህ ከዛ ፓስተር ጳውሎስ ከዛ ፓስተር መንግስቱ ራሳቸውን በእነዚህ ታስተዋውቁንና እንቀጥላለን ጥያቄዎቻችንን ብዙ ጥያቄ ነው አይደል ማለት ግን ከራሳውኝ ታስተዋውሱኛላችሁ ስሜ ተስፋ ነው ተስፋ ወርቅነ ባላለሁኝ የባለቤቴ ስም ውይብ ዘውዴ ያው ውይብ ወርቅነ እንደ ፈረንጆቹ ያው ግን አገር ቤት ስሟ ውይብ ዘውዴ ነው ቤተሰቦቼ ሶስት ልጆች አሉኝ የመጀመሪያው የድል አክሊል ተስፋ ይባላል ሁለተኛው ብሩህ ተስፋ ሶስተኛዋ ከናን ተስፋ የሁሉም ላስት ኔም ወርቅና ነው እና ያው ሌላም ነበር የጠየቅሽኝ ጌታን ከተቀበልኩ በጣም ብዙ ጊዜ ነው አንድ ሰው አለ እንዳይደሰት እንጂ በጣም ብዙ ጊዜ ነው ልጆኜ ነው ጌታን ያገኘሁት ልጆንን ሚሽን እንሄድ ነበረ በተለይ ክረምት ክረምት ከለር ለመቀባ ስንል ነው ምንሄደው ዥዋ ዥዌ ለመጫወት ስንል ሰፈራችን አጠገብ ኳስ ሜዳ ልጅ ነኝ ነበረ የህይወት ብርሃን ቸርች ነው ምን የሚባለው አሜሪካ ሚሽን ነው ነበረ ኮልፌ ደግሞ ሌላ ሚሽን ነበር ሱም አሜሪካን ነው ምን ትምህርት ቤት ነበር የሚባለው ነበረበት ኮልፌ አጠናተራ አጠገ ቤንካም ነው ቤንካም እና እዛ የሄድን ብዙ እውነቶችን ከልጅነት ጀምሬ ተምሬ ስለነበረ ጌታን መቀበል አላስቸገረኝም የተቀበልኩት ፊንላንድ ሚሲዮን ነው በጣም ልጆች ሆነን ነው ሜቢ አሁን ጌታን ለማግኘትም ለአገልግሎትም ወደ 60 ዓመት ተጠግቷል ያብሩ መስከን ፓስተር ጳውሎስ ያው ስሜ ጳውሎስ ጉላት ነው ባለቤቴም እዚህ አለች ቅድስት አጣሙ ትባላለች አራት ወንዶች ልጆች አሉን የመጀመሪያው ልጃችን ኢያቄም ጳውሎስ ሁለተኛው ኤፍሬም እንደገና ሶስተኛው ክፍሌ አራተኛው ኃይለ ኢየሱስ ይባላል ሶስቱ አግብተዋል ስድስት የልጅ ልጆች አሉን እና እግዚአብሔርን እናመሰግናለን ስለነሱ እኔ በገጠር አካባቢ ነው ያደኩት እንደ አዲስ አበባ ልጆች አይደለሁም በደኖ የምትባል ከተማ እዚህ ያላችሁ የምታውቋት ያላችሁ አይመስለኝም ኦኬ አንተ አንድ ሰው አለ ጥቂት ሰዎች ታቃጣው አላችሁ እዛ ከተማ ውስጥ ሜኖናይት ሚሽን ቤተክርስቲያን አላቸው ክሊኒክ አላቸው ትምህርት ቤት አለ ያው ትምህርት ቤቱ ገባሁኝ ሌላ ምንም ትምህርት ቤት አልነበረም እነሱ ከከፈቱት ውጪ የመንግስት በኋላ ብዙ ቆይቶ ነው የተጀመረው እና እዛ ስንማር
በየቀኑ በትምርት ቀን 30 ደቂቃ የዲቮሽን ጊዜ አለ። እንደገና እሁድ ቀን ያው ክላሱን እንደ ቻፕል አድርገውት እዛ ደግሞ እንደገና ሄደን ምክዳጅ የለውም ማምን ፈልግን እንላለን። በጣም ይገርማቸው አንድ ጊዜ ሚስ ሂስታ እንደምትባል የእንግሊዘኛ አስተማሪያችን 100 ጥቅስ በቃሉ ለሚል አንድ መጽሐፍ ቅዱስ ሰጣለሁ አለች። እና ያው ቅብርቅ ነው ይሄ ምላቹ እንግዲህ በ 1953 አካባቢ ነው። እና ያን 100 ጥቅስ አጥንቼ አማርኛ ባይብል ቀይ እንትን አለው ባበሻ አዎ ባበሻው ነው ያንን አግኝቻለሁ። ወጣት ለክርስቶስ የሚባል ፕሮግራም የየወጣን እንመሰክራለን እንላለን። 8ኛን ክፍል እስክጨርስ ጌታን ሳልቀበል ነው ከዛ የወጣሁት። ምክንያቱም ሜኖናይቶች በህይወታቸው ነው የሚናገሩት። ስለዚህ ጌታን ተቀበል ምናምን እንዲህ አይሉም። በደም ነው ያስተማሩን። እና በደም በስነ ስርዓት መጽሐፍ ቅዱስ እንማራለን። ደሞ ከክፍል ውስጥ በካሪኩለም ውስጥ እንደ አንድ ሳብጀክት እንደ ማትስ እንደ እንግሊሽ ይቆጠራል። ነገር ዴታ መጽሐፍ ቅዱስ እናጠናለን። እንደዛ ወጣው ሃይ ስኩል ገባው። አንድ አመት ሳይሆነኝ ከሃይ ስኩል አንድ ዘመዴ ነበረ እዛኛ ካበ የለም ሐረር ወይ ድሬዳዋ የሚባል ሄደን ነው ሃይ ስኩል ምን ገባው። ስለዚህ ሰውየው ትንሽ አፍታለው ለካሱ የሚፈልገን ሌላ የህቱም ልጅ አለች አለ ሁለታችን ቢዝነሱን እኛ እዛ እንድንሰራ ነው የሚፈልገው። ትምርት ምን ያረጋል ይለናል ሁልጊዜ። ገንዘብ ነው እንጂ መስራት ነው እንጂ የሱ ልጆች እንትን ቦርዲንግ ስኩል ነው ያሉት። በኋላ ነገሩ ግራ ገባን። በእግር ድሬዳዋን የምታቆት ከጥጥ ፋብሪካ አካባቢ ነው ቤቱ። ከዛ ወክ አርገን ነው ላይ ወደ ከተማው መውጫ ላይ ነው ትምህርት ቤቱ ያለው። አልሆነም ትቼ ወጣሁ። ከዛ በኋላ ምንም አማራጭ የለም ሌላም ዘመድ የሚረዳም የለም። ማላሪያ ኤራዲኬሽን ሰርቪስ የሚባል መታቁት እንዳላችሁ አላውቅም የወባ ማጥፊያ ድርጅት ነው በወርልድ ሄልዝ ኦርጋናይዜሽን የሚመራ እዛ 4 አመት አጠፋው። ከዛ በአንድ ጓደኛዬ ምክንያት ትምርት ቤት ተመለስኩ። ሰመር ላይ ሲመጣው ልጊዜ ነው ያርፋል እና ለምን ትምርት ቤት አትገባም ላይ አባታችን ሞቷል ልጆቹን እረዳለሁ ምክንያት ስለዋለሁ። ከአራት አመት በኋላ ምን ያረዳቸው አለኝ። አይ ምንም ያላ ረዳውም አልኩኝ። እንግዲህ 4 አመት ያረዳቸው መቼ ልትረዳቸው ነው? ስለዚህ አንድ ቃል ነው የተናገረኝ። እኛ አበሻ ስንባል ጥቂት አመት መቸገር አቅቶን እድሜያችን ሙሉ ስንቸገር እናልፋለን አለኝ። ይቺ ቃል በቃ ውስጤ ቀረች። በቃ ዝም ብዬ የትምህርት ቤት ያስገባሁትን ወረቀት ተቀብዬ ሃይ ስኩል እንደገና ድሬዳዋ ሄጄ ገባሁ። እና አንድ አመት እንደተማርኩኝ ባይብል አካዳሚ ስኮላርሺፕ አፕላይ አድርጌ ነበረ። አመቷ ስታልቅ ጠሩኝ። ባይብል አካዳሚ ኮንፈረንስ ላይ ወንጌላዊ መስፍን ተስፋዬ ነበረ ሰባኪው። እሱ ሰብኮ ያው እሱን የምታውቁት ሰዎች ታውቃላችሁ ለወንጌል በጣም እንትን ሸክም ያለው ሰው ነው። ግብዣ ሲያደርግ ጌታን ያን ጊዜ ወጥቼ ተቀበልኩ። እንግዲህ ይሄ በ1962 ነው በፈረንጅ ስንት ነው የሚሆነው? 62 ኦኬ ወደ 70 ይሆናል 70 ማለት ነው። ከዛ ጊዜ ጀምሮ ያው ከጌታ ጋር ነው ያለሁት። አስተር መንግስቱ እሺ። እኔ ደግሞ ስሜ መንግስቱ ለማ ነው። የባለቤቴ ኤልሲ ዶክተር ኤልሳቤት ያው ብዙዎቻችሁ ታቋታላችሁ እዚህ ነኛ። አሁን ሶስት ልጆች አሉን። ሶስተኛው ልጃችን ከጌታ ጋር ነው አሁን ያለው። አሁን ያሉት ቴዎዶር ወደ ጌታ ሄዷል። አሌክስ እና ሶፊ ያው የዚህ አመት ለሁለቱም የግራጁዌሽን አመት ነበር። አንዷ ከኮሌጅ አንዷ ከሃይ ስኩል። እንግዲህ
እኔ ይሄ ጃሽ ነው ስምህ ወጉን ያነበበው ሰው ኢያሱ ኢያሱ ያነበበው ወግ በደንብ የገባኝ ሰው ነኝ በደንብ በቃ የኔን ታሪክ ነው በብዙ እንትን ያለው ችግሩ ግን አንደኛው ሰው ማን ነው ኢሳያስ ነው ግሩምና ኢሳያስ ነው ያለው ግሩም ልሁን ኢሳያስ እርግጠኛ አይደለሁም እና ከታላቅ ወንድሜ ጋራ የምወዳደ ለሌላ መልስ እንደውም ያስኳት እንትን ነበረች እሷን ላትና ለወጉ ነገር እንዴት እንደገባኝ እንድትረዱኝ ነው ፓስተር የጻፈው መጽሐፉ ፓስተር መርዕድ ማለት ነው እዛ ላይ ቀዳሚ ቃል የሚለውን የቀዳሚ ቃሉን የመጽሐፉን የጻፍኩት እኔ ነኝ እዛ ላይ ጻፍኳትን ትንሽ ካፕሽን ላንብብላችሁ በመጽሐፍ ውስጥ እንደተገለጸው ፓስተር መርዕድና እኔ ተከታታይ ልጆች ነን ጡታስጣዩ ስለሆንኩ አንድ በርሱ ላይ አለኝ የምለው ይሄድል ምን ጊዜም የተጠበቀ ነው ከዚያ በተረፈ ግን ህይወቴን በሙሉ እርሱ ጋር ለመدرس ስንጠራራ ነው የኖርኩት የርሱ ርጋታ የኔን ቸልተኝነት ሁሌ ይቀድመዋል ያለው ተቀባይነትና ተሰሚነት የራስዎ ጓደኞች እኔም ማhall መንገድ ተተው እርሱን እንዲከተሉት ያደርጋቸው ነበር እርሱ ሳይናገር ይደመጣል እኔ ለፍልፍየም አይሆንልኝም እርሱ ሳይጠይቅ ይሰጣዋል እኔ ለምኝም እንኳን ተራህን ጠብቅ ነበር የምባለው እርሱ የቡድናችን አባት ሁንልን ተብሎ ሲለመን እኔ ቡድኑ ውስጥ ለመግባት ተወዳደር ነበር የምባለው የሚገርማችሁ ታዲያ ከርሱ የበለጠ ሯጭ ነኝ ከርሱ የፈጠነ ሯጭ ነኝ ከርሱ የበለጠ ዘላይ ነኝ ከርሱ የተሻለ ኳስ ይጫወታለሁ ሆኖም ግን ብዙ ነገሮቹ ከኔ በተሻለ ሁኔታ በሰዎች ሲመረጥ አስተውያለሁ ብዬ ምክንያቱም እኔም ሆንኩ የኔ ኩዮች የነበሩ የሰፈር ልጆች ሳድግ እንደመርዕድ መሆን ፈልጋለሁ የሚል እንብታ ነበረን የድሜው ሳይሆን የባህሪው ከፍታ ከኛ የመጠቀ ስለነበር ኢሳያስ ነው የሚያደርገኝ ወይስ ግሩም ይሄ ኢሳያስ ነው የሚያደርገኝ ግሩም ነው ጌታን የተቀበልኩት በ60ዎች ውስጥ ነው እኔም ይሄ እዚህ ላይ የታሪኩን ያነበብኩት ታላቅ ወንድሜ ጌታን ተቀብሎ ከሃይ ስኩል መጥቶ እኔ ወደ ሃይ ስኩል በመገባበት ጊዜ እሱናውን ጓደኛው ሆነው ወጣት ነበርኩ የዛን ጊዜ እዛ ራስ መኮንን ሊያካባቢ አንድ ሻይ ቤት ወሰዱኝና ሻይ ጋበዙኝ እና ፓስቲ ምናምን በላን አብረን ከዛ በኋላ አውጥተው እሱን መስክርለት ብሎ ለጓደኛው ሰጠኝና በቃ እሱ ወደዛ አንተ ማለት ጀመረ አሁን እንግዲህ ይነው ወለታ ተወሎልኛል ተጋብዣለሁ ስለዚህ ያሉኝን ለመስማት ዝግጁ ነበርኩ በኋላ የሚመሰክርልኝ ሰው ደግሞ ብዙ ስለ ጌታ የሚያቃል ነበር እና ምን አለኝ እኔ በቃ አልደብቅህም ሁሉን ነገር ስለዚህ ማርያም አታማልድም አለኝ የመጀመሪያ ምስክርነት የሰማሁት ይሄ ነው ልብ አድርጉ እኔ ከኦርቶዶክስ ቤት ነው የወጣሁት እና ትልቁ ፍቺ የነበሩትን ሚስዮናውያን የምንቃወሙበት ዋናው ነገር ማርያም አታማልድም ይላሉ የሚል ነበር በኋላ ደነገጥኩ ግን ተጋብዣለሁ ደሞ እንትም ማለት አልፈለኩም በኋላ እንዴ እናቴ ደሞ ሚካኤልን በጣም ተወዳለች የሚካኤል በያመቱ ድግስ እየተደገሰኛ ቤት በቃ ሰው ሁሉ እየተጠራ ድግስ ይበላል አሁን ደንግጬ ሚካኤልስ አልኩት ከአይል አለ እሱን እርግጠኛ አልነበረም በኋላ ትንሽ አሰብና እሱን ጠይቄ ነግራለሁ አለ በዛ ነው የመጀመሪያ ምስክርነት ይሄ ነው ከዛ ጊዜ ጀምሮ ግን ጌታን እከተላለሁ እንግዲህ አሁን ደግሞ ቀጣይ ጥያቄዎቻችን የሚሆኑት የኑራችሁባቸውና ያገለገላችሁባቸውን
سفراوج كتماوج بيت كريستيان ينوراچو بتن آگر من نچاوتن بتن ناي من نورا بت تياكي نو ميهونو ك باستر تسفا جمرالو ينور كباچو ياغلغل كباچو آگراتنا يا آگلغلوت زرفوچن بتنگرن እኔ ያው አዲስ አበባ ነው ተወልጄ ያደኩት ከአዲስ አበባ ውጭ ሀገር የለኝም አዲስ አበባ ቤት ነው የሚባለው አዲስ አበባ ቤት ነው ያጨብጩ እና ከዛ ውጭ ናይሮቢ ኖርናል በስራ አዲስ አበባ አይታ አካባቢ ነበር ኳስ ሜዳ ነው መሳቢ ላይ በግልጽ ተጽፏል መንገድ ስለ ኳስ ሜዳ ተከስ ያደረገው ነገር አለ እና ኳስ ሜዳ ነው ያደኩት ከዛ ናይሮቢ በስራ ምክንያት ነው ሙሂብም ሄደን ናይሮቢ ኖርናል ከናይሮቢ ደሞ ለትምርት ኖርዝ ካሮላይና መጥተን ትምርት የገብተናል ከዛ በኋላ 1983 ኒው ኢየር ኢቭ ሁለት ልጆች ነበሩን የዛን ጊዜ የድልና ብሩ እነሱን ይዘን ትንሽ መኪና ነበረችን ናቃችን ሁሉ ወዛች ላይ ጭነን አለማወቅ አንዳንዴ ይጠቅማል ሼቪ ነች መኪናዋ ትንሽ ነች የጫንበት ዕቃ ደግሞ ብዙ ነው ኃይለኛ እንትን ነበር እንደ ስኖው ምናምን ብቻ ሳይሆን ስቶርም ነበር እና ይለዋል ምንም አልገባንኛ አለማወቅ እንዴት ጥሩ ነው አንዳንድ ጊዜ ዘም መብለን እየተጫወትን ከኖርስ ካሮላይና ተነስተን አትላንታ አደረን ዛ በረዶው ምናምኑ አቤት ሌላ ነበረ ከዛ እንደማንም ባልነና በማግስቱ ወደ ሂውስተን መጣን ሂውስተን ስንመጣ ትራፊኩ አስደነገጠን እዚህ ምናውቃቸው ኢትዮጵያ የነበሩ ክርስቲያኖች አሉ አንደኛው መንገድ ነው መንገድ እንኳን እኛ የመጣንከን አልነበረም ለሆነ ነገር ኒውዮርክ ሄዶ ነበር ትዚላ ሌላው አቤሴሎም ነው እና ተራናቸው የት ሆነን መሰላቸው የተራናቸው አይቴን ወዲያ ጫፉ ላይ ቦመንት ምናምን አለፍ እንዳል ነው የተራናቸው እና ኑ ወሰዱን አላቸው ዶክተር አለሙ ምንለው ወንድም አለ እሱና አቤሴሎም መጡ እነሱ የነዱ መኪናውን ለኛ ትራፊኩ አስቸጋሪ ስለነበረ ካሮላይና በጣም በባላገር አይነት ነው እና እዚህ ከተማው አስቸጋሪ ስለነበረ ያየን መጣን that was new year eve 1983 ከዛ ጀምሮ ያለነው ኢኖር ነው ሂውስተን ነው ስለዚህ ሶስት ቦታዎች ማለት ነው በኑሮ ሌላው ጥያቄ በአገልግሎት ነው ምን አይነት አገልግሎት ሁሉን አይነት ነገር እንዲሁ በቤተ ክርስቲያን ውስጥ ምንም ስም ሳይኖረን ወይም የተሰጠን የተሾምንበት ነገር ሳይኖር ያኔ እንደ ሐዋርያ ሥራ ጌታን ነገር ያገኘ በሙሉ ይመሰክራል ይናገራል ጥቂት ሰው ሰብስቦ ያስተምራል በዛ አይነት መንገድ ዝም ብለን እናደርግ ነበር ከዛ በኋላ ያው የቤተ ክርስቲያን ሽማግሌ ሆነን መርካቶ አገልግል ያለሁኝ ከዛ ውጭ ያው ደግሞ በማስተማር ነው እኔ ኢትዮጵያ ውስጥ አብዛኛውን ጊዜን ያሳለፍኩት ኢትዮጵያ ውስጥ የተቋቋሙት ማንኛቸውም መንፈሳዊ ድርጅቶች የኢትዮጵያን ኤቫንጀሊካል ፌሎሺፕ ይሁን ወይም ደግሞ በኋላ ጠፋ ከቄስ ጉዲና ጋራ የኢትዮጵያ አብያተ ክርስቲያናት መተባበር ጉባኤ የሚል ነበር የኛው መተባበር ጉባኤ ከኤቫንጀሊካል የሚለየው ካቶሊኮችንም ኦርቶዶክሶችንም ይጨምር ነበር ያንን በማቋቋም ሲቋቋምም አድሆክ ኮሚቴ ውስጥ ነበርኩኝ ሙሉ ወንጌልን ወክዬ ሲቋቋም ደግሞ ያው አብዛኛዎቹን መጀመሪያ ከነበሩት መሪዎች ውስጥ ነበርኩኝ
ለኢቫንጀሊካሉ የመጀመሪያው እኔ ጻፊ ሆኜ ስመረጥ ዶክተር ተስፋ ሲሆን ቸርማን ፓስተር በቀለ ላቀው የሚባል ነበር አሁን ወደ ጌታ ሄዷል ምክትል ቸርማን ሆነ እኔ ጻፊ ቢሾፕ ሩይስ ጌ ቃለ ጉባኤ ተቀባይ ሆነን ሌሎች ደግሞ የህብረቱ አባሎች ሆነው መሰረትን ሌሎችም ኢትዮጵያ ውስጥ በተመሰረቱት ህብረቶች ሁሉ የኢትዮጵያ ሙሉ ወንጌልንም በተጨምሮ እኛንን የመሰረት ነው ፊት ያው ሙሉ ወንጌል አንድ ቸርች ብቻ ነበረች ቻፕሎች ያሉ ያው አሁን ቀጠና ሁለት ጋ ያለው ግን አጥቢያ ቤተ ክርስቲያናት አስፈላጊ መሆናቸውን በያገሩ ያሉት ሁሉ ራሳቸውን ችለው እንዲያደርጉ ስናስብ ሰብስበን ከመላው ኢትዮጵያ የሙሉ ወንጌል አብያተ ክርስቲያናት እነኔ የሚሉትን ሁሉ ከዛ በኋላ ሰባት ሰዎች ተመረጥን አንደኛው እኔ ነኝ ሰባቱ ደግሞ እኔን መረጡኝ ሊቀመንበር ነበርኩ የመጀመሪያው የኢትዮጵያ ሙሉ ወንጌልንም ብዙዎቹን በዛን ጊዜ የተመሰረቱትን ብዙዎች እኔ ብቻ አይደለሁኝም የብዙዎች አሻራ አለበት ግን የኔ አሻራ የሌለበት የለም ሁሉንም ነው ያደረግነው እዛ ውስጥ እስኪ የምታስታውሳቸው አብረው የነበሩ የኢትዮጵያ ሙሉ ወንጌል አሁን ትልቋ ከሚባሉት አንዱ ቤተ ክርስቲያን ናት እና ቀጠና ሁለት ናት ግን አብረው የነበሩት ሰዎች ሲመሰረት የነበሩት እነማን ነው የምታስታውሳቸው? የኢትዮጵያው ሲመሰረት ሰባት ሰዎች ከተመረጡት አንዱ እኔ ነኝ የቀሩ ስምንቱ ወይ ለማስታወስ አንዳንዱ አስቸጋሪ ነው ወይ ትረዳኛለች ዶክተር ንጉሴ ተፈራ ነበረ አንድ ሁለቱን ከስክ በቂ ነ ያ አይ ቲንክ ወይም ግርማ አለበት ኢንጂነር ግርማ ነበረ ተናኘ አዎ ተናኘ ነበረች ሰባት ሰዎች ተመረጠ በጣም ይገርም ነው አይነት መንገድ ነው በጣም ይገርም ነው እንግዲህ በዚህ አገልግሎት ሌላ ፊኒሽ ሚሽን ለፈረንጆቹ በመተርጎም በመስበክ አገልግለናል መርካቶች አፕል ነበረን እንግዲህ በአገልግሎት ደሞ ኢትዮጵያ ውስጥ ድሮ በኃይለ ሥላሴ ጊዜ በኋላ በደርግ ዘመን በጣም ጥቂት ወይ ቢበዛ አራት የምንሆን ሰባኮች ነን ሁሉም ቸርቹስ ለመስበክ እንጠራ የነበረው ሁሉም በቤተ ክርስቲያኑ ይሰብካል እኛ ግን ሙሉ ወንጌል ላይ ብቻ ሳይሆን እኔ ንጉሴ ቅድም ተጠቅሷል ጋሽ መስፍን እና ሜቢ ዋን አዘር ፐርሰን ሪሊ በጣም በጣት የሚቆጠሩ ሰዎች ነበሩ ሁሉም ቸርች ውስጥ ሄደው የሚያስተምሩ ስለዚህ ኢቭን ኦርቶዶክስ ቸርች እንትን አንዴ ጋበዙኝ ይሄ ሴሚናሪ ያላቸው አይደለም ቅድስት ሥላሴ ትምህርት ቤት ነው የሚባለው ካቴድራል የሰጡኝ አርስት በጣም ከባድ ነው የአምልኮ መልክ አላቸው ኃይሉን ግን ክደዋል ይላሉ እኔ ምን ጨነቀኝ እንደዚህ ከሰጡኝ እና በደንብ አገኘው ያስተማርኳቸው እና ሁሉም ቦታ ነበር አገለግለ የነበረው ከዛ ዩስተን መጣን ይሄ ቤተ ክርስቲያን ተጀመረ ይሁን የመጀመሪያ ጊዜ ለትልቅ ኮንግሪጌሽን የቆምክበትን ጊዜ ታስታውሳል ወይንም ስፍራ ቤተ ክርስቲያን ጥሩ ቻፕሎች ናቸው ያሉት ቻፕሎች ግጥም ይላል እንደ በውጭም ቤቱም ውጭም ግጥም ይላል አዳራሽ የኛ ፔንቲኮስታል ቸርቾች አዳራሽ ሲኖራቸው ቀጠና ሁለት ያቺ ሸክላ ቤት የመጀመሪያችን ነች ከዛ በፊት ተገኘው ግቢው ድንኳን አይደለም ድንኳን ዳስ ይሰራል በዚህ ነው ኦኬ ወደ ይህንኑ ጥያቄ ደግሞ ወደ ፓስተር ጳውሎስ ወስዳለሁ የኖርክባቸው አገራት እና ያገለገልክባቸው የአገልግሎት ዘርፎችን ብትጠቅስልኝ እሺ ቀደም ሃይ ስኩል ገብቻለሁ ብያችሁ ነበር እዛ ሆኜ ነው ህይወቴ የተለወጠው 3 አመት ነው ባይብል አካዳሚ የተማርኩት በዛ ጊዜ ያው ማንንም አልሾመኝም ግን ራሴን ሾሜ ማለት ነው በወጣት አገልግሎት ውስጥ
قدم باستر تصفان دالو بقان مسكر عالم لالن ينتن اقواقوام عرب عرب مشيتون يه فيلوشيب تايم زا اقواقوام لليت يسقلوت كزي عالن 5 a.m. لاي بقى بيه دورمو يزوركو ماسن سانيني بتالي وندوچن دورم مالنو بننيا بننيا بيوز فور كرايست پروگرام بننيا وست بزو منفسايو تيلي عدك چالا أسراو لتنيان كفل اندج الرسك آونم ياوي بيتسابي قدائي اللي يناتاچن قدائي لجو چالو ودارات لجو چالو النسون مردات اللبن بيه وسنيا لو كوليج الگوام بيهنا كغتر لمن مت اللجو چاك قادامي قبيوست منور انچلالن مقواچن نزاو كيچن ويابسن منور انچلالن يفقدو لنال ازانة بركن انا اندس الوتنة برين ياس الوت من دنو جيتا هوي كزي بوهالا يلنين هيوت لكبرهم ولبت وطالاي اولن يميلن على وكم هنس الوت بوهالا سراف اللقاء دي سابا هيركو ماك او مصو وزو يلم غاش مليون بيرو هيركو እንኳን መጣ እንኳን መጣ ስተን እንዳው ስፈልግሃለኝ ቡና ጋበዘኝ ከዛ በኋላ ይገርማል ወደ ደደር ወንጌላዊልን ልክን ፈልጋለን አንተ ዛ እንድትሄድን ፈልጋለን አረረረረ እኔ እንኳን ወንጌላዊ ምንም እንትኑም ውስጤ የለም እንዴ እግዚአብሔርን አታገለግልም ወይ አ ያገለግላለሁ ገንዘብ ሰርቼ በገንዘቤ እሰጣለሁ እንጂ እኔ ራሴን ወንጌላዊ አርጌ አላየውም ብቃቱም ያለኝ አይመስለኝም በያልኩት ኖ ኖ እና ሚሽነሮቹን ተቀሰልኝ ፈረንጆች ስንት ሺ ማይል ተጉዘው የማያቁትን ቋንቋ አጥንተው በማያቁት መኖርያና አካባቢ ሄደው የእግዚአብሔርን ሥራ ሲሰሩ እናንተ ያገሪቷ ልጆች እንዴት ነው እንዲህ ያለ እንትን ምታስቡት አለኝ እና ኃይለኛ አነጋገር ነው የተናገረኝ አሁን መልስ እንድሰጠኝ አልፈልግም ከ15 ቀን በኋላ መተት ነግረኛለ ጸልይበ ብሎ ላከኝ ማለት ነው ሄጀ ብቻዬን ነው ብዙዎቹ ልጆች አልነበሩም ዶርም ውስጥ እና ተንበርክኬ ስጸልይ ጌታ ሆይ ከዚህ በኋላ የትም ቦታ ይሁን ለክብር ሀውለኝ የሚለው ድምጽ የምሰማ ነው መሰለኝ እና ደነገኩኝና አይ ጌታ እኔ እኮ ወንጌል አያርገኝ አይደለም ያልኩ እኔ ስራ ሰርቼ ለመርዳት እንጂ እንዲህ ያለው ነገር መሆን አይመስለኝም ግን ፈቃድ ከሆነ እሺ ዋላ ተመልሼ በ15 ቀጠሯችን ሲሄድ በቃ የትም ላኩኝ ሄዳለሁ አልኩኝ መጀመሪያ ሄድኩት ያው ደደር ነው ደደር ደሞ ቀደም ምነግሪያችሁ እንደው አልተናገርኩም መሰለኝ የኦባማ ማጥፊያ ድርጅት ሰራ ነበር ያ ድርጅት ተክላላ የእብዶች ጉባኤ ማለት ይቻላል ፊልድ ነው ምን ሄደው በቃ ምን ልበላችሁ በቃ ባለም ውስጥ ያለው ጣጣ ሁሉ ያለበት ከተማ ነው በከተማው ያሉ ብዙ ሰዎች ያውቁኛል በደንብ ደንበኛቸው ነኝ እና አሁን ወንጌል ጀስ ሄድ ይሄ ሰው ይትንሽ ምን እዛ ትምርት ቤቱስ ምን አቀመሱት ምን ሆኖ ነው የመጣው ብሎ እግዚአብሔር ይመስገን አንድ ሶስት ጓደኞቼን አድኛለሁ በተለይ አንደኛው ጓደኛዬ እንትን በታሪክ በጣም የሚያስቃችሁ ነው ምን ሆነ ጌታን ተቀብሎ ህይወቱ በሙሉ ተለውጦ በቃ ባይብል ስተዲ ይሄርኩኝ አስጠናዋለሁ ሁሉ ነገር ያረገን አንድ ቀን ሌባ በር ይሰብርና እቃውን በሙሉ ትርግርግ አርጎ ይሄዳል እና ስለጠይቀው ሲሄድ አክሩፋል እኔ ጌታን ስከተል ይጠብቀኛል ብዬ ቃይን ያዘርፈኛል አለ ምን ሆነሃል? ይሄው እኮ ወነቱም ሲሄድ አሀ አልጋው የለም ምንም የለም ቃወምሉ ሻንጣው ልብስ እኮ የለኝም አይ እግዚአብሔርን አመስግናልኩት ምክንያቱም ስላለህ ነው የተወሰደው ስንት አንተ ያለህን የሌላቸው ስንት ሰዎች አሉ እና ክርስቲያን መሆንና ክርስቶስን መከተል በአለም ላይ ከመደርሰው ጉዳት የምንሰወር አይደለንም ይልቁንም አንታው መጽናኛ አለ ይሄን ጊዜ እኮ ጠጅ ቤት ነበር የምትሄደው ግን አሁን ቤት ቁጭ ብለህ እኔን መጠበቅ ብዬ ብቻ አስናናውት እሱ ትዝ ይለኛል እኔ የመጀመሪያው ግዴ ከሃይ ስኩል እንደወጣሁ 3 አመት ወንጌላዊ ሆኜ እዛች ከተማ አገለገልኩ ከዛ አንድ ኮንፈረንስ ነበረን
ሶስተኛው አመት ላይ ሚስተር ማኑ ዶክተር ሻንክ ሚባል ድሮ የባይብል አካዳሚ ዳይሬክተር የነበረ ሰው ለኮንፈረንስ ጋብዤ ነበር እና ኮንፈረንሱ እንዳለቀ ለምን ሴሚናሪያት ገባም አለኝ አይ እኔ ገንዘብ የለኝም ምክንያቱም የዛን ጊዜ የሚከፈለን ደሞዝ 175 ብር ነው ብዙ ነው 175 ብር ስላችሁ እንዳሁኑ አይደለም በ25 ሳንቲም ምን የመሰለ ምግብ ሆቴል ቤት ሄዶ የሚበላበት ጊዜ ነው እና የለኝም አልኩ ምክንያቱም ቀደም እንደነገርኳችሁ ለቤተሰቤ ምልካለው ከዛ ገንዘብ ላይ በኪራይ ምናም ከፍዬ ምንም ሊትራሊ ምንም አይተርፍም ገንዘቡ በወር ውስጥ ያልቃል አይ ስለሱ እስቲ እናስበታለን እንትኑን አፕላይ እኔ አርግልሃለሁ እምትገባ ከሆነ አለኝ ተለያየን በኋላ ደብዳቤ ደረሰኝ ያው ሴሚናሪው እንደተቀበሉኝ ከዛ ተነስቼ ሄድኩኝ እስከዛሬ ማን ደከፈለ አላቅም በአብዛኛው ወጪ ማለት ነው በርግጥ ቤተክርስቲያን በመጠኑ ረታኛለች ባይብል አካዳሚም ማን ደከፈለልኝ አላውቅም ሜኖናይቶች ከባህላቸው አንዱ ያደረጉትን ነገር አድርግ ያለው ብሎ አይናገሩም ምናልባት መምህራኖቹ አንዱ ይሆናል የከፈለው አላውቅም ግን ያው እኔ ያው እግዚአብሔር ፕሮቫይድ እንዳደረገ ነው ማንንም ይክፈል እንግዲህ አንዱ ደደር ከዛ አዲስ አበባ ሴሚናሪ የኖርኩበትን ሀገር ነው የጠየቀኝ ያገለገልኩት ነው ሴሚናሪ በባችለርስ ኦፍ ቲዮሎጂ ተመርቄ ወጣሁ ለክ ሁለተኛ አመት ይያለን ያው ደደር ያየኋት ልጅ ነበረች ስሟ ቅድስት አብታም ይባላል እና ከሷ ጋር ትዳር መሰረትን ትዳር ስንመሰረት ይገርማችኋል በአለም ውስጥ ያለኝ ገንዘብ 300 ብር ነበር የኔ ልብስ አልተገዛም የሷ ልብስ አልተገዛም ያው እንዳቅሚት ድግስ ምናምንም ማድረጊያ ነገር የለም ብቻ ገንዘቡን ከየት እንደመጣና አቅም ለኔ ሙሉ ልብስ ጓደኛዬ ግርማ ጽጌ ይባላል እሱ የኔ ልብስ ገዛ የሷ ልብስ ፈረንጆቹ በቃ ልብሱን ግዙ እኛ እንሰፋለን አሉ እነሱ ሰፉ እንግዲህ እሱ ሌላ ታሪክ ነው እዛው ጋር አቁመው በዛው ሁኔታ ሴሚናሪ ያለን ነው የተጋባ ነው ሁለት አመት አብረን ሴሚናሪ ቆይተን የመጀመሪያ ልጃችንን ተወልዶ ከዛ ወጣን እና ከዛ እንደወጣን በመሰረተ ክርስቶስ ቤተክርስቲያን የወንጌል አገልግሎት ክፍል አላፊ ሆኜ ምክንያቱም እኔ ከኮሌጅ ስለወጣው አይ ቲንክ ምናልባት እኔ ልሆን ይችላል በአገር ውስጥ ኮሌጅ በቸርች ደረጃ ጨርሼ ወጣሁት ከኛ ቤተክርስቲያን ማለት ነው ከዛ ለአጠቃላይ 14 አጥቢያ ቤተክርስቲያኖች ነበሩ ለሱ አላፊ ሆኜ ቴዎሎጂካል ኤጁኬሽን ባይ ኤክስቴንሽን ፕሮግራም አለ እሱንም ትሬኒንግ ሰጣለሁ በቤተክርስቲያን ውስጥም ሌላ ስልጠና ለወንጌላኖች ሰጣለሁ አምስት አመት እዛ አገለገልኩ ለክ አምስት አመቱን እንዳገለገልኩ ደርግ መጣና ቤተክርስቲያንን ምኑን ምኑን ሁሉ ጥርቅም አረጋው መሄጃ መውጫ ችግር ሆነ እኔ ያው አይዲ የነበረኝ የቤተክርስቲያን ነው እሷም አንድ ቀን አዋሽ ላይ እስር ቤት ልታስገባኝ ነበር ኬላ አለ ትዝ ይላችኋል ድሮ በደርግ ጊዜ በመትሄዱበት ቦታ ኬላ አለ ኬላ ላይ አቆሙን መታወቂያ የሌላቸውን አንድ አራት ሴቶች ከልጆች ጋራ እኔ ልስጥ አልስጥ አለኝ ልበል አለኝ አልበል እያልኩኝ ስከራከር በቃ መታወቂያ የሌላቸው በዚህ በኩል ተሰለፉ አለ ተሰለፍኩ ሴቶቹ ጋር አውቶቡሱ ከፍለናል ጥሎን ሄደ እኛን ሰብስቦ ፖሊስ ጣቢያ ወሰዱን ኮንቴነር የብረት ኮንቴነር አዋሽን የምታውቁ ሰዎች አላችሁ አዋሽ ማለት እሳት ነው በቃ እንትኑ እዛውስ ከቶን የጣበያው አዛዥ እስክመለስ እዚህ አስገባቸው ብሎ አስገብቶን ወደ 2 ሰዓት ነው 3 ሰዓት ቆይቶ መጣ ሰክሯል አስወጣልኛል ልጆች አሉ ትንንሽ ልጆች ሁላችንም ልክ በውሃ ውስጥ ገብተን የተነከረን ነው የሚያስለው የእንትኑ ሙቀት አሁን ከዛ በኋላ ሰውየው ሞቅ ብሎታል እናንተ መንግስት ያወጣውን ህግ ጥላችሁ አሁን እዚህ እንዲህ እንትን ምትሉት አለ ጮኸብን ዛሬ ለነኚ ልጆች በየለቀቂያቸው አለ
ሁለተኛ እንዳትሄዱ አሉ። አሁን ገንዘብ የለ ሆቴል ቤት ተፈልጎ እንዳይታደር ያለኛ አማራጭ መኪና ለምኜ መሄድ ነው ወደ ናዝሬት ነው ቤታችን በዛ ጊዜ የጥጥ መጫኛ መኪና መጣ እና አስቆመውኩት እባክህ ቦታ ካለምና እንዴ የት ልጫና አታይ ምንም ቦታ የለም እዛ ላይ መውጣት ይችላል ሆይ አለኝ እችላል ያን እንግዲህ ወጣትነቱም አለ እችላለሁ ብዬ ጥጥ ላይ ወጣሁ እና ሷ ላይ በመናምኑ በደንብ ባገን አንገቴ ላይ አርገ ናዝሬት ገባሁ እና ቅድስት ስትጨነቅ ነበር መጣበትን ቀን ስለምታቅ ያን ቀን በቀር በቃ አንድ ነገር ሆኗል ብላ ታስባለች አንደኛ እግዚአብሔር ከእስር አስወጣኝ አንደኛ ወንጌላዊ እዛችው ከተማ ውስጥ ታስሯል በመጣውቂያ ምክንያት ሶስት ወር ተፈርዶበት እዛ ነው ያለው አንዱ እሱን እንትን ላለው እንግዲህ ያ 5 አመት ያገለገልኩበት ጊዜ ነው ከዛ በኋላ ቸርቹ አንደርግራውንድ ሆነ በዛ ያው በተቻለ መጠን አንዳንድ ነገር እያደረግን ነበር ከዛ በኋላ ቀደም ፓስተር እንዳለው የምስራይ ድምጽ በኢትዮጵያ ውስጥ የታወቀ ሬዲዮ ስቴሽን ነበር እሱን መንግስት ወርሶታል ያንን ሰፖርት የሚያደርጉ ከኖርዌይ ስዊድን ጀርመን ከአሜሪካ ሚሽነሮች ነበሩ ሬዲዮ ስቴሽን ከኬንያ ለምን አይጀመርም በሚል እዛ ጀምረው ነበር ኬንያ ደግሞ ትራንዚሽን ስቴሽን ነው እዛ ያሉ ሰዎች በቃ ወደ አሜሪካ ወደ አውስትራሊያ ወደ ካናዳ ይሄዳሉ አገልጋይ ሄዶባቸው ተቸግረዋል ናጋሽ ሚሊዮን እንትን ያገኘኝና እሱ የቦርድም ጻፊ ነው ለለቅሶ መጥቶ ተገናኝተን እረባክ ተቸግረናል ለመተዛ ተረዳንም ምንድነው መረዳችሁ እዛ የሬዲዮው እንትን አለ እንደዚህ አይ እኔ ሬዲዮው እንትን ምንም ልምምድ የለኝም አሁን እንዳውም የአራት ወር ኢንቴንሲቭ ኮርስ ይሰጣል ሬዲዮ ፕሮግራም ፕሮዳክሽን እና ኮሙኒኬሽን እሱን መስሪያ ቤቱ ስለሚከፍት እዛ ሄደ በዛ ወደ ናይሮቢ መጣ ናይሮቢ 8 አመት የእንትን ምንድነው የሬዲዮ ፕሮግራሙንም እያዘጋጀው እንደገና የቤተ ክርስቲያኗንም ፓስተራቸው ወደ ትምርት ቤት ገብቷል ፓስተራ ሳይሄኝ እና እሱ ሁለቱንም ለማድረግ በቃ ስለሚቸግረው ጠይቆ ነው ከዛ በኋላ እዛ 8 አመት አገለገልኩኝ ናይሮቢ ኬንያ ለክ የምስራይ ድምጽ ደሞ ያድግ ሲገባ ደርጎድ ቆም ማለት ነው የምስራይ ድምጽ አሁን ሊመለስ ይችላል ተብሎ ዝግጅት ላይ ነበር ልንመለስ ድርጅቱ ማለት ነው አሁን እኛ ተቸገረን ምክንያቱም የቸገረን አራቱ ልጆቻችን በ8 አመት ከ ኢትዮጵያ ኤጁኬሽን ሲስተም ተለይተዋል ምን እናረጋቸዋለን እዛ ተተናቸው እንዳንሄድ በቂ ገንዘብ የለንም እና ይዘናቸው እንዳንሄድ በቃ እየተቸገር ነበር አንድ ስደተኛ ዘመዴ መጥቶ አንድ ቀን አንድ ወረቀት ሰጠኝና እቺ ሙላት ሲስተም ምናምን አለኝ ምንድነው ይሄ አልኩት ይሄ ዲቪ ይባላል አለኝ ምንድነው ዲቪ በቃ ያንተን ስም የባለቤት ልጆች እድሜ ምናምን ትምብለት ሞላለ ከወጣል አሜሪካ ልኳቸዋል ለእናንተ እንኳን ባይሆን ለልጆቹ አለኝ አይ ኢት ሜክስ ሴንስ እውነቱን ነው አልኩኝ ግን አልሞላውትም በኋላ ወደ አንድ ወር ከምናምን ኤክስፓየር ሊያደርግ ሲቀር ዘ ሴም ፐርሰን መጣ ሞላህ ወይ አለኝ አልዋሻው አልሞላውትም አለ እንዴ ምንድነው እንትን የምትለው ሲለኝ እዛ ሞላልቼ እንግዲህ ጌታ ወይ በዚህ ውስጥ ፈቃድ ካለ ያንተ ፈቃድ ይሁን ብዬ ያንን ሞላው በኋላ የመስራ ቤታችን ሰራተኛ ከወር ከመናምን በኋላ ነው ከሁለት ወር በኋላ ቢሮዬን አንኳኳ ግባልኩ ትልቅ ፋርስል ይዟል የልዩ ትልቁ ልጃችን እዚህ ጻጻፍ ነበር ከኮሌጅ ጋር ያቄ በኋላ ስከፍተው ዌልከም ቱ ዘ ዩናይትድ ስቴትስ ኦፍ አሜሪካ ይላል እንዴ ይሄ ነገር ሆነ እንዴ አለኝ ምክንያቱም ከኔ ጎን ሌላ የአማርኛ ፕሮግራም የሚያዘጋጅ ወንድም እሱና ባለቤቱ ይሞሉ ኖራል ይሄን ነገር በኋላ ጠራሁት ስጠራው አንተ እንዴት አለ እድለኛ ነህ አለኝ ለምን አልኩት እኔና ባለቤቴ እኮ ስንት ጊዜ በቃ በየአመቱ ሲመጣ ይሄን ነገር እየሞላን አልሆነልን አረባከን እኔም አንድ ዘመዴ ስላስቸገረኝ ነው የሞላሁት ከስንት ሚሊዮን ህዝብ ይሄ ይወጣል ብዬ እኔ እንዴት ልጠብቃለሁ አልኩት
بيتشان بتأم كني بلا إيش سو إكسايتد هونا إني وياي تاري كل ما ساتر كذا زيمتان زين دمتان لاقل قلوت تطيق أتأيوك من قرت نش غرام يا جابانو بيهونم جن دس بلويني تقبل كود عند صوت أرات سوتشونا متاو يا بيتا كريستيانو عندش ما قلوتشم ناتشون ده كوميتين بيتا باكن دتاقل قلن فلقلن من كفل دموز يلنم يسرى أقل قلن عالو أي سلقن زبو أتشاقرو درو تاك على شو أقل قاي قن زب مكابل مالت اندو راسو ندمشت امي كوتر نبرا أنا أني ملوت إناني نيم بالبيتيم سرى لن لقن زب انتناتفلو أقل قلن لو بيتا لا أقل قلن شو مكو سولوهن انجي هالكو عشو كذابو هالا أي ترانسفورتيشن منامن اندقو محلن منامن هالو እንግዲህ እንደዛ አገልግሎት ጀመርኩ 16 አመት ካገለገልኩኝ በኋላ ፈረንጆች ጋር ነበር ከዛው ጠና አንድ ትንሽ ቤት 100 ሰው ብቻ መትይዝ ፓስተር ሙላልዋት አይታት ይሆናል እሷን ገዛን ከፍለን ጨረስ እሷን ነሰ ሌላ ደግሞ 300 ሰው ምይዝ ገዛን እሱ ከ ባፕቲስቶች ገንዘብ ተበድረን ነበር 500 ሺ እሱን ባጭር ጊዜ እሱን ከፈል አሁን ያኛው ደግሞ ትራንስፖርቴሽን ማን ነው ፓርኪንግ ችግር ነበረው ሰፋ ያለ ቦታ መግዛት አለብን ብለን እንደገና ካሽ ከፍለን 2 ኤከር መሬት ያለው ቤትም ላይ ላይ አለ ግን ያ ቤቱን እናሰራለን ብለን ነው እሱን ገዛን ከዛ በኋላ እሱኛ ሊሆንም አልቻለም አሁን ቸርቹ ያለችበትን ያንን 2 3 ቦታዎች እነኙ ተሽጣው $2.2 million on Pastor Malaku Megala Gilbert, Sutagaza. And now Kafras Distormat Vohalash, Maglochun Subsidy, and Engri Marot Bamichel Bugzi Roach Allo. On Yigitas Ram Dai Gotet, Soundfell Legal Quacho, Hulat Tamats, on Nafala Likoitan, Pastor Malakun Kakana Damatano. Sunum በድንገት ነው ያገኘነው ምክንያቱም አንድ ሌላ አገልጋይ ከላንካስተር አካባቢ ጠይቅ ጠርተን እሱ ደግሞ ወደ ኢትዮጵያ ጉዳይ አለብኝ ብሎ ከኢትዮጵያ ነው ጋደወሉ አሁን እንዴት ይሆናል ይሄ ነገር እኔ እንዴ እኔ ሰው ልላከላ አለኝ ማላቀውም ሰው ነው ተቀብዬ እንዴት አይደለም መላኩም ይባል አብረን አገልግለናል ጥሩ ነው እንደው እኔ ትራንስፖርቱን ከፍላለሁ ቲኬቱን ኦሬዲ ልከንለታ ሻልና አየነው በቃ መመኑም ወደደው ከዛ እሱን ለአገልግሎት በቃ ኢንስቶል አድርገን እኔ ሪታየር አረኩ መቼም ከጌታ ስራ ሪታየር አደረግም እና በሳምንት 3 ቀን ከኤምኬሲ በዳያስፖራ ካሉት ካናዳ ዚብ የጸሎት የባይብል ስተዲ እና የትምርት ጊዜ አለን በሳምንት 3 ቀን እዛ ረዳለሁኝ እንደገና በቸርች በሳምንት 3 ቀን ባሉ ፕሮግራሞች አንድ አንድ ጊዜም እሁድ አስፈላጊ ሆኖ ሲገኝ አገለግላለሁ በዚህ ሁኔታ ያው 12ቱን አመት በጠቅላላ በሙሉ ጊዜ 40 አመት አገልግያለሁ እነኛ 12 አመቶች ግን ያው በጥሮታ ክልል ባለሁበት ጊዜ ያለው አገልግሎቶች ናቸው በዩቲዩብም በቤሪያ አገልግሎትም አንዳንድ ሲጋብዙኝ አገለግላለሁ እነዚህ ናቸው እንግዲህ ሌላ የረሳሁት ከሌለ በጣም ደስ የሚል ነው ጌታ ይባርክህ ወደ ፓስተር መንግስቱ ይሄዳለው ፓስተር መንግስቱም የኖርክበትን እንግዲህ ከፍቼ ጀምሮ ያለውን ያገለግልክበትን እና ያገልግሉት ዘርፎችን በሙሉ በትገልጽልን በናውቀ የዚ by the way ጥያቄ ምክንያቱ ያገለገላችሁ ህዝብ የት ጋ እግዚአብሔርን አግኝታችሁ የት ድረስ እንደተጓዛችሁ በምን አይነት ህይወት ውስጥ እናንተን በሚያይበት ጊዜ የቤተክርስቲያንንም ታሪክ እነማን ቤተክርስቲያንን ይዘው እዚ ድረስ እንደመጡ የምናይበት ስለሆነ ነው እንጂ የአንድን ኢንዲቪጁዋል ታሪክ
ከመስማት ብቻ አይደለም ግን የቤተክርስቲያን ታሪክ ማለት እናንተ ናችሁ በቤተክርስቲያን ውስጥ የኖራችሁ ያገለገላችሁ እና ይሄንንም ታሳቢ በማድረግ ነውና ቀጥል ኦኬ የኔ ታሪክ እንግዲህ የእግዚአብሔርን ማገልገል የጀመርኩት ገና ሃይ ስኩል ተማሪ ሆኜ ጌታ እንደተቀበልኩ ነው ሃይ ስኩል ስገባ በነበርኩበት ከተማ አምቦ በነገራችን ላይ የቀደማ ሜንሽን ያላደረኩት የፊቼ ልጅ ነኝ ተወለድኩት ፊቼ ተወልጄ ያደኩት ፊቼ ከተማ ነው እና የቀይሳምባ ልጅ ነኝ ከፊቼም የፊቼ ልጅ ካላችሁ ማለት ነው ማዶ ፊቼ ስለዚህ የተማርኩትም ኤሌመንተሪ ጨረስኩት እዛ ነው በነገራችን ላይ የኔን ዲቴል ከፈለጋችሁ YouTube ላይ ከማዓዛ ብሩ ጋራ ትልቅ እንትን ሰርቻለሁ ኢንተርቪው ሰርቻለሁ እና YouTube ላይ ታገኙታላችሁ አለሁ እዛ ላይ ማለት ነው ብዙ ዲቴል እንዳልሄድና ጋዜጠኛ ማዓዛ ብሩ ማለት ከጋዜጠኛ ማዓዛ ብሩ ጋር ነው ከጋዜጠኛ ማዓዛ ብሩ ጋራ ባለፈው አመት የሰራሁት እዛ በሬዲዮ ተላልፏል አዲስ አበባ ውስጥ እና YouTube ላይ እንትን አለ በአራት ቦታ ቆራርጣ አስገብተዋለች እና ዲቴይሉ እዛ ውስጥ አለ ማለት ነው ለምን እኔ ጋር እንደመጣች ሌላ ታሪክ ነው ግን እንዳጋጣሚ ሆኖ ያ ተደርጓል እናንተን እዚህ በዲቴይል አላሰለቻችሁም እንዲሁ ላይ ላይ ነው ነግራችሁ ማለት ነው ያው ጌታ እንደተቀበልኩ ኳየር ውስጥ ነው ያገለገልኩት በመጀመሪያ ሃይ ስኩል ሆኜ ከዛ ሃይ ስኩል ጨርሼ ዩኒቨርሲቲ በጤና ጥበቃ ኮሌጅ ገብቼ ነበር ለተወሰነ ጊዜ ይሄ እንግዲህ የንጉሱ የመጨረሻ አመት አካባቢ ስለሆነ ትምህርት ቤት በየምክንያቱ የሚዘጋበት ጊዜ ነበር እና መጀመሪያ አመት እንደገብቼ እንትን እንዳልኩ ተረበሸ ትምህርት ቤት በፖለቲካ ምክንያት ማለት ነው ምክንያቱን እስካሁን ድረስ አላቀውም ትምህርት ቤቱ ሲዘጋ ወጣን ከጎንደር እንደውም ፓካፔንድ ጎ ተባለና በአውቶቡስ ከጎንደር ወደ አዲስ አበባ ስንሄድ እኔ ደግነቱ ቤተሰቦቼ ያሉት ገብረ ጉራቻ የሚባል ቦታ በአውቶቡስ የሚያልፍበት መንገድ ላይ ነበረ እዛ ወረድኩ ከዛ አውቶቡሱን አዲስ አበባ ሲደርስ እንጦጦ እንትኑ ላይ ተጠብቀው በወታደር ታጅቦ እስር ቤት ገቡ ከዛ እንትን ያሉት ማለት ነው እኔ ከእስር ቤት አመለጥኩ የዛን ጊዜ ያው በኋላ በሌላ ነገር ታስሬያለሁ በቸርች ስትታሰር አውሬ ታስሬያለሁ ከዛ በኋላ ግን ጎንደር መመለስ አስጠላኝ ዩኒቨርሲቲ ማልገባም አልኩ ወደዚህ ሀገር ለመምጣት መጣር የጀመርኩት የዛን ጊዜ ነው እና ታንክ ዩ ከዛ እጻጽፍ ነበር ትንሽ ነገር በቃ አንድ ስጽፍ ምን ስል አንድ ጊዜ የሚጻፍ ነገር ጻፍኩና ኢብራሂም መጽሔት ወስጄ ለጋሽ ከበደ ሰጠሁት ከበደ ወልደ ማርያም ኢብራሂም መጽሔት አዘጋጅ ነበር ይዛን ጊዜ አክቹአሊ ምስክረ ብርሃን ነበር መሰለኝ ይዛን ጊዜ ገና እና እዛ ሄጄ ሰጥቼው ረሳሁት በቃ እኔም ረሳሁት ምክንያቱም ያው ለምህትት መስይ ሰጣ አንድ ነገር ቶሎ አይታተም ይቆያል በኋላ በሌላ ጊዜ እህቴ ጋር ሲሄድ እህቴ ወይዘሮ ተናኝልማ ቀደም የተከሳት ፓስተር የዛን ጊዜ ገና ሷም አላገባችም ሆስቴል ይኖሩ ነበር ፒያሳ ውስጥ ገርልስ ሆስቴል እዛ ሄጄ ከበደ ይፈልጋል አለችኝ ለምን አልኩ ምክንያቱም ጋሽ ከበደ ማለት የዛን ጊዜ ከእግዚአብሔር ትንሽ አነስ የሚል ሰው ነው ለኛ በጣም እንፈራዋለን ከሚፈሩትና ከሚከበሩት የቤተክርስቲያን መሪዎች አንዱ ነው ምን ሳረግ አይቶኝ ይሁን ነው ያልኩት በቃ እኔ የዛን ጊዜ ወጣት እንትን ነበርኩ ባይ ዘ ወይ ሙሉ ወንጌል ኳየር ገብቻለሁ የዛን ጊዜ እና ወይ ኮኳየር ላይ ሰጥቶኝ ነው ብዬ አንፈራሁ ምን አይ ዶንት ኖ ምን ምን እንደሆነ ፎቶግራፍ ላነሳው ፈልጋለሁ አንድ ጽሑፍ ልኮልኛል ነው ያለው ኦ ሲል ትዛለኝ አሁን ሮጬ ሄድኩ ታተመልኝ ጽሑፌ ማለት ነው ለመጀመሪያ ጊዜ ከነ ፎቶዬ መጽሔት ላይ ወጣሁ ኢብራሂም መጽሔት ላይ ምስክር ኢብራሂም መጽሔት ላይ እና በዚህ አወቀኝ ጋሽ ከበደ ማለት ነው እና ትዝ የሚለኝ ነገር ምንድነው አንድ ቀን
ترتوني زا أوفيس وست أنت منغستو علي أنت غوبزنه تمرتن اندات تاقوارت علي إما رساونا قر غوبزنه يمتلو أن كافشر عدر ركوا كزا غاشك بده غوبزنه بلو إنيال يميلونا قر بكا برتاتي هون اسكسن تكزي درس زي هاقر هلو متشي هذي ثقة ليش تالله كهدي ولقي زين لا تالله قاش كبينه غوبزني هالين لا تالله غوبزن هان تسلالين بقى غوبزننا تسمتون زيها قرمة صعصعف جمرك تنال كنا بوه على برهام سيد سوغادمو سو كترين بوه على سرازة قباو برهام سيد ما زجاج جمرك مالتنا سو ودزي هاجر سيماتا اني سمبوتا ايجي ازاجاجنا برهام مسيحتن مزاجاجس جامركو كذا بوالا متا هوزي هاجر زي هاجر متشيت مرتبك بابي تايلون بزو انتنا على لاتشوم بارمنتال انجنر نو مويا بارمنتال انجنر مويا بزو لبزو عمت بزامويا نيسر راوت بزو اجروش زوريالو internationally بارا باغروج اسيا وسط سرچالو ازي ان غوام انا هاواي يميبالو انزي باسيفيك ايلاندوچ وسط سرچالو امريكا وسط او بقى بزو بوتا ازور نبره بزا سراي معناتنو لكونسلتينج سرا نبره يمنسراو يا ارمي كونتراكتروچم نبرن انا لتلايو مسرا بيتو سلا سران نو انغدي بزا نو انغدي بزود مين ያሳለፍኩት at the same time ግን የች የመጀመሪያ ከመጡት ጥቂቶች ስለሆንኩ እንግዲህ ወደዚህ ሀገር ስንመጣ እዚህ ሀገር የዛን ጊዜ ቤተክርስቲያን የለም ነበር እና መንፈሳዊ ነገር በቃ ራሳችን የምናደርገው ነያል ተጣጥረን የምናገኘው ነገር ነው እንጂ ድጋፍ አልነበረ ስለዚህ نا دكتور بيت اندازي يزانغ زي مجمري عبزا با Chicago اكابا بيهن بروت يه Chicago سكاوندرس Chicago Conference يمي بالون يزاري هم سامت مالتنا ومكنياتم هم با August بجولاي مجر رشالي هم سامت يكبر علي يزاد ريجيت مالتنا ونا يزاري هم سامت النسو يعنن انداغات عمي تساباس بواند جزي النسو راساتو يتوسنو سو وچونو بزو وچو بهيواتي اللوماهون ያንን እንትን አደረጉ ከዛ በኋላ በአመ በያመቱ ከያለንበት ወደዛ ወደ ብዙ ጊዜ ተደረገው ሌክ ፎሬስት የሚባል ዩኒቨርሲቲ ግቢ ውስጥ እዛ Chicago ስለነበረ ለዚህ ነው ስሙ ራሱ Chicago Conference የሚለው ስም የቀረውና ወደዛ እንሄዳለን እና እዛ ውስጥ በቃ ከልጆች መጠበቅ ጀምሮ ነው የ እንትን ያልኩት አሁን ፓስተር ዘሩ ኢትዮጵያ ውስጥ የትልቅ ቤተክርስቲያን ፓስተር ነው እኔ ህፃን ልጅ ሆኜ እዛ እንትን የምጠብቀው ነበር ማለት ነው እዛን ግን የምጠብቃቸው አንዱ እሱ ነበርና በዛ ጀመርኩ እንትን ለልጆች ጋር አንሄዳለን ስዊሚንግ እንወስዳቸዋለን አብረን ቀን ስንዞር እንኖራለን ከዛ ደግሞ በሚቀጥለው አመት እንደዚህ ሲሄድ ከዛ በቃ መዝሙር መምራት ጀመርኩ እና ተወደድኩ ደግሞ መዝሙር በመምራት እንትን ስል በቃ በተለይ ፕሮግራም እሱ አስተካክሎ ስለሚመራ እየተባለ የጧት የጧቱን በሙሉ እሱ ይመራ ተባልኩ እና እሱን እየመራው ኮርዲኔተር ተባልኩ በኋላ እንደውም ኮንፈረንስ ኮርዲኔተር ተብዬ እዛ ውስጥ እሱን ያገለገልኩ እንትን ስል በኋላ በየቦታው ቤተክርስቲያን መከፈት ሲጀምር ዳላስ የመጀመሪያው የዳላስ ቤተክርስቲያን ሲከፈት እዛ ነበር ከካፕቴን ዮሐንስ ጋራ ከፓስተር ጋራ በተበቀደም ስናወራ ነበር ከፓስተር ማከዩ ጋር እና ካፕቴን ዮሐንስ እንትን ብሎ ከዛ በኋላ ከካፕቴን ዮሐንስ ሄደው እንደ ፓስተር ዘለቀን ጠራ ነው እሱ የመጀመሪያ ፓስተራችን ሆኖ እዛ ዳላስ አገለገለ ልክ እሱ እንደመጣና እዛ እንትን እንዳለ ደግሞ እኔ ትምርት ቤት ለመግባት ወደዚህ መጣሁ ማለት ነው ወደ ሂውስተን እዚ ዩቲ ገብቼ ተማሪ በነበርኩበት ጊዜ ነው ፓስተራችን ፓስተር ተስፋ ከካሎራይና መጣ ማለት ነው እና መጀመሪያ ሊጎበኛን መጣ ሊያየን
ቦታው ሊቃኝ እና ተነጋግረን በኋላ አለሙ ከሚባል ሰው ይጋራ ዶክተር አለሙ አሁን ቴናስ አካባቢ ነው የሚኖር ሰው ነው ከሱ ጋራ ኤርፖርት ልንቀበለው ሄድን ፓስተር ተስፋን የማረሳው ነገር ስለሆነ ነው ማስተዋወስ ያለ መናገር ያለብኝ ይሄን እና ፓስተር ተስፋ ካውሮፕላን ሲወጣል ካውሮፕላኑ በር ያኔስ ከዛ ድረስ መጣጋት ይቻል ነበር የደጉ ዘመን ነውና እዛ ጋ ቆሚ ስንትን ሳይው በጁ ልክ እንደ ብሪፍ ኬስ ይዟል አንድ ነገር አገልግል ወይ ወላ ከችልን አገልግል ነበር የዛን ጊዜ አገልግል ማግኘት you know እንጀራ በወጥ ማግኘት ብርቅ ነገር ነው አለ አይደለም እና በቃ እኔ አይኔ እዛች ላይ ነው ያረፈችው በቃ ገና ከንቱን ውስጥ ሲወጣ ሲመጣ ምን የት ይሄዳል ብለህ ነው ይለኛል አለ እዛ ቁጭ ብላል እሱ እንትን የት ይሄዳል ብለህ ነው አሁን እዛ በሩ ጋር የምትቆመው ይለኛል አይ እኔ በቃ እሱ ሲመጀመሪያ ሲያይ የሚጠብቀውን ሰው ሲያይ ደስ ይለዋል ለዚህ ብዬ ነው ለዋለሁ በኋላ ያቺን እንትን አደረግን እነሱ በሚመጡ ጊዜ እኔ ኒውዮርክ በሌላ እንትን ሄጄ ነበርና እኛ ቤት ነው እንደው መጀመሪያ መተው የገቡትና ያረፉት ከዛ በኋላ የ1984 ይሄ ቸርች ተጀመረ ማለት ነው በጣም ጎሽ ድራማቲክ የሆነ እንትን ኮንፈረንስ ትንሽ ያደረግን ኮንፈረንስ ይደረግ ወይ ብን እንጀራ መጋገር ያስተማርኳት እንደዚህ ነው እንጀራ ወጥ እየሰራን እዛ እንትን ውስጥ ኪችን ውስጥ አብረን ሽንኩርቴም ከትፍላት ነኝና ቤስ ነበርን እና እንደዛ ምክንያቱም የዛን ጊዜ ኮንፈረንስ ተብሎ መደገስ አለበት አብሮ የሚመጡትን ሰዎች በሙሉ ድግስ አብልተን የሚያርፉበትን ደግሞ በየሰው ቤት ተደልድለው እንደዛ ነበር ኮንፈረንስ የሚደረገው እንጂ እንዳሁኑ ኮንፈረንስ ተብሎ ታውጆ ቁጭ አይባልም እንደዛ ምግብ እየሰራን እንትን ይያልን we had fun በጣም ስንት አመት ሙሉ እንግዲህ በሌላ ጥያቄ ሌላውን ነገር አንሳው ይሆናል ህይወቴ በጣም ያደገበት ህይወቴ በጣም የተባረከበት በህይወቴ ብዙ ያገኘሁበት በተለይ ይሄ ቤተሰብ ለኔ በቃ በጣም ብዙ የተማርኩበት ነውና በዛ እንግዲህ ሂውስተን ዳላስ ጀመርኩ የተወሰነ አመት ቆይቼ ሂውስተን መጣው ሂውስተን እዚህ ትምህርት ቤት ነበር ያለሁት አብረን ስናገለግል ከዛ በኋላ ደግሞ ስራ ከትምህርት ቤት ሲጨርስ ስራ አግኝቼ ዳላስ ሄድኩ እንደገና ዳላስ ሄጄ ደግሞ እንደገና ዳላስ ብዙ አመት ቆይቼ እንደገና ደግሞ በሌላ ስራ ወደ ሂውስተን መጣው እዚህ ከዛ በኋላ ሪታየር እስከማረግ ድረስ ከሴኩለር ስራዬ ማለት ነው ሪታየር አርጌ እንትን ስል ባለፈው የዛሬ 2 አመት ደግሞ ወደ አለን አንዲት ትንሽ ቸርች አለች እዛ ጋር ብዙኝ እዛ ሄጄ 2 አመት እዛ ደግሞ ከነሱ ጋር አሰርቼ እንደገና ደግሞ ተመልሼ አሁን ሂውስተን መጥቻለሁ እዚህ ቸርች ያገለግልኩ ነው ማለት ነው ዌልካም ጌታ ይባርክ አንት ያቂዎቹን ሁለተኛውንም ጥያቄ ነክተዋል ባብዛኛውና አንተ ጨርሰው በዛው بنልፍ ወደዚህ በመጣ በያሰብኩኝ ከቤተ ክርስቲያን ውጪ የሰራሃቸውን የሥራ ዘርፎች የሚል ነው እና እንግዲህ የኔ የመስሪያ ቤቱን አልጠራላችሁ እዚህ መስሪያ ቤት እዚህ መስሪያ ቤት ማለት ብዙ እንትን የለውም ለእናንተ ብዙ ትምርት የለውም ግን እንደው በውስጡ ልታገኙ የምትችሉት ምናልባት ምንድነው ብዙ ፕሮፌሽናል የምትሆኑ አሁን ትምርት ቤት ያላችሁ ትኖራላችሁ የፕሮፌሽናሊዝም ፕሮፌሽናል መሆናችን የእግዚአብሔር ነው ጌታ ኢየሱስ ክርስቶስ በውስጣችን እሁን ከሆነ ድረስ የእግዚአብሔርን ሥራ ከመስራት እንትን አይለንም እኔ በጣም የሚገርማችሁ ነገር ፕሮግራም ሳልካፈል ያለፍኩበት ጊዜ ትዝ አይለኝም በስራ ምክንያት በብዬ ድሮ መጀመሪያ ምናልባት ግራጁዌት ስኩል ሆኜ አንዳንዴ ዊኬንድ ሰራ ነበር የዛን ጊዜ እንትን ይሆናል እንጂ ለኔ በሄድኩበት ቦታ በስራ ምክንያት ማለቴ ነው በስራ ምክንያት በሄድኩበት ቦታ ፕራዮሪቲ የእግዚአብሔርን ስራ መስራት ነበር
እዛ ቸርች እዛ ከተማ ውስጥ ቸርች ካለ ፈልግ ያገኛቸዋለሁ እና እንደውም አንዳንድ ጊዜ መሪዎቹን ምን አገኝና አንድ ሆንኩትን ኢንሲደንት አንድ ከተማ ውስጥ ሄጄ ልንገራችሁ ደወልኩና እንደዚህ አይነት እዛ አንድ ሳምንት እንደዚህ ቆይ ነበርና ደወልኩላቸው ሰዎች እናንተ ጋር መጥቼ ማምለክ ፈልጋለሁ እንደዚህ እንትን እላለሁ ስል ልጁ ደስ አለውና እንደውም አገልግለና አለኝ እሺ አልኩት ከዛ አድራሻውን ሰጠኝ እኔ ሆቴል ነው እንግዲህ ማርፈው ከሆቴል አድራሻው ባድራሻው ሁርጣዋት ስብሰባ የሚያረጉበት ቦታ የሆነ የእንትን የሆቴል እንትን ተከራይተው ነው እነሱ የስትሪት ማል እንደ ስትሪት ማል አይነት ነገር ነችና በኋላ ኃይለኛ ዝናብ ይዘንብ ነበር ኃይለኛ ዝናብ ሲዘንብ አድራሻውን ሰጠሁት ታክሲ ነጂ ወሰደኝ እዛ ቦታ እዛ ቦታ ሄጂ እንትን ስል በሩዝግ ነው በኋላ ታክሲ ነጂ አር ዩ ጎን ኢን ዴር አለኝ ያ አይ አም ሰፖዝ ቱ ፕሪች አልኩት እዛ ውስጥ እንትን አለ አም አም ዘ ፕሪቸር ዩ ጎን ቱ ፕሪች ኢን ዴር አለኝ በት ዘር ኢዝ ኖ ቦዲ አለኝ እየዘነበ እንትን ብዬ ሄጂ ስሞክር በሩ እነተም ተቆልፏል እንግዲህ ምንድነው እንደ ልጁ አስተውሶ አትምጣ እንኳን ለማለት እንደዛ አይነት ዲስኦርጋናይዜሽን አለ ነበርና እንደዛ አይነት ቦታ ሁሉ ፈልጌ ሄድ ነበር እና ቤተክርስቲያን ከአንድ ከተማ ውስጥ ካለ ቤተክርስቲያን ፈልጌ ሄዳለሁ በስራ ሄጄ ማለት ነው እና አንዳንዴ እንደዚህ እንዳሁኑ ቦታ ያገለገልኩበትን ቦታ አለ ማገልገሉ ሳይሆን በቃ ከእግዚአብሔር ሰዎች ጋራ በጸጋ መካፈል እናንተን በጣም እወዳለሁና እንደዛ ነበር የማደርገው ሌላ አንድ ነገር ብጨምር አረብ ሀገር ሄደን ካምፑስ ነው ምንኖረው ነበርው በተለይ ይሄ ኦፕሬሽን ኢራኪ ፍሪደም የሚባለው ነገር በተደረገ ጊዜ ኢራክ ውስጥ የነበርንበት ቦታ እኔ ባስራ የምትባል ከተማ ውስጥ ነበር ያለሁት እንግዲህ ፕሮቴክተር ነው ይሄ በሙሉ የዛን ጊዜ ኬዮቲክና የጦርነት እንትን ስለነበረ በኋላ እዛ ሄደን አንድ የኤር ፎርስ ካፕቴን የሆነ ልጅ ጌታን የሚያቅ ማለት ነው ስናወራ ወደ ኢራክ የዛን ጊዜ የሚከደው ወይ ዱባይ ተሄዶ በአውሮፕላን አለዛ ኩዌት ተሄዶ በመኪና ነውና እኔና እሱ ከኩዌት በመኪና በአንድ መኪና እንሄድ ነበር ስናወራ ያው ሁለታችንም የጌታ ሰው መሆናችንን ተዋወቅን እና ተዋወቅንና እዛ ደርሰን እዛ ገብተን አንድ ካምፕ ነው ያለነው አንድ ካምፕ ስለሆን እንትን ይያልን ለሌሎች እንመስክር አለኝ መጥቶ ኦኬ አልኩት እንዴት አድርገን ነው የምንመሰክረው ከዛ እኔ እንትኑን መሰብሰቢያ እንዲሰጠን ጠይቃለሁና እዛ እንትን ብለን እኔ እናንተ ተባብረን መሰብሰቢያ እንትን እንሞክር አለኝ ሰውን ለመሰብሰብ እሺ አልኩት በኋላ ሄድን እና አዛጁ የካምፓሳጁ ጋር ሄደን ጠየቅናቸው ጠየቃቸው እሱን ያለድኩም እሱን ይጠየቃቸው እና ካምፓዛጁ ከለከሉ ይሄ አረብ ሀገር ነው እንደዚህ አይነት እስላሞች ሀገር ስለሆነ የነሱን ካልቸር ማክበር አለብንና አይደረግም ተባለ እሺ ብለን እኛ ተተነው በስንተኛው ሳምንት ፊሊፒንስ የፊሊፒኖ ክርስቲያኖች እሺ የፊሊፒኖ ክርስቲያኖች መተው ሰምሃው እነሱ ተፈቅዶላቸዋል እንዴት እንደሆነ አላቅም እና ተሰብስበው ይዘምራሉ የሚዘምሩት መዝሙር የአንጀሊክ የሆነ መዝሙር እኔ በቃ በጣም እንትን አለኝና ሌላ ሩቅ ቦታ ካምፑስ ቶኝ ካምፑ ትልቅ ነው የተለያዩ በካምፑስ ደግሞ የተለያዩ ካምፖች አሉ እና እዛኛው ካምፑስ ቶኝ ሰማው ምንድነው እሱ ይሄ እንትን ሲባል ፊሊፒኖ ክርስቲያኖች እንደዚህ አይነት ቦታ የኮንቴይነር እንትን ትልቅ ድን ኮንቴይነር ስትል ኮንቴይነር እንደ ቢልዲንግ ሆኖ የሚቀመጠው እዛን ጊዜ ኮንቴይነር ነው እዛ ተፈቅዶላቸው እዛ ያመልካሉ ተባለ እዛ ማምለክ ጀመርን ማለት ነው
በኋላ ለምጣው ይሳንድ ሊጨምር እሺ አንድ ሊጨምር በዛንት ላይ የሆነ ሌላ እንደውም በጣም ፓስተር ሰይፉ ሰምቶት በጣም ፖፑላር አርጎት በየቦታው ይመሰክረው ነበር አሁን ኢራክ ያለው እንግዲህ ምንድነው በአመት አራት ጊዜ ብሬክ ይሰጠናል ከብሬኩ ሁለቱም ብቻ ነው ወደዚህ የመጣው ምክንያቱም የታክስ እንትን አለው የታክስ የተወሰነ ጊዜ ውጪ ከቆየን ታክስ የማንከፍልበት እንትን ስለሆነ ከዛ የተወሰነውን ኢትዮጵያ ነው የሚሄደው ያው ቅርብ ስለነበረ እና ኢትዮጵያ ሄጄ አንድ ጊዜ ፓስተር ሴፉም ደግሞ ኢትዮጵያ ነበር ያለው በኋላ በስልክ ተገናኘን እና ምን አለኝ ወንድ እዚ እንግዲህ እሱ እዚ ፓስተራችን ነበርና ኖ እዚ ሆኜ ነው ፓስተሬ ነበር ዳላስ ወደዚህ ከመምጣቴ በፊት ፓስተር ሰይፉ የዳላስ ቸርች ፓስተር ነበር ከፓስተር በድሉ በፊት በነገራችን ላይ ከፓስተር ዘለቀ ፓስተር ሰይፉ ፓስተር በድሉ ከሶስቱም ጋር አብረን አገልግለናል በዳላስ ውስጥ ማለት ነው እና ደውሎ ምን አለኝ አንተዛ እንደዚህ አይነት ቦታ አደጋ ውስጥ ነው ያለው እንደዚህ እንግዲህ ይወራል ያው የዛን ጊዜ ኢራክ በጣም መጥፎ ቦታ ነበር እና ሁሉ ጊዜ አለኝ መከረኝ መዝሙር 91 ሳታነብ እንዳትወጣ ከቤት አለኝ በቃ በልውል መጣ የሚኖር ሁሉ በብን ከላይ እስከታች አነባው ሁሉ ጊዜ ፓስተር በነገራችን ላይ እኔ ፓስተሮች የሚነግሩኝ በጣም የምሰማ ሰው ነኝ ፓስተር ይነግራቸዋል ይመሰክርልኛል ጎሽ ከዛ እዛ እንትን የሚባል ኩዌት ውስጥ አንድ ሄደ ወደ ኢራክ ለመሄድ በመኪና በኮንቮይ ነው የሚሄደው የወታደር ኮንቮይ የወታደር ኤስኮርት ይኖርና በኮንቮይ የምንሄድበት እንትን ነበር ያለውና እዛ ኮንቮይ ውስጥ ተራ ለመጠበቅ ያው ሾፌር አለ እንግዲህ የሚነዳኝ ወደዛ ይዞኝ የሚሄድ ማለት ነውና እሱን እንትን ብዬ የጠበቁ ሄዶ እሱ ሊያስፈቅድ እዛ ውስጥ ገብቷል ቦታው በጣም የሚያስፈራ ነው በቃ ይሄ ሻኬን ዌብ የሚባል የዛን ጊዜ የነበረው የጦርነት ቅድ ምንድነው ሳይኮሎጂካል ዋርፌርም ጭምር ነው እና እዛ ቦታ በቃ የጄቶቹ ራሳቸው ይመጡና ሳይርፉ እነዚህ የጦር ጄቶች መሬቱን ነካነካ አርገውት ደሞ ተነስተው ይሄዳሉ ደሞ የሚያወጡት ድምጽ አለ ቦታው ልብ ያሸብራል ኢቭን ዞ እናንተ የነሱ ወገን መሆናችሁ ያስፈራል በቃ እንደዛ ያን እንትን የሚል ነገር ነው የሚያረጉት እንደ ድምጽ የሚያወጡ በቃ እንደው ማስካካት የሚመስል ድምጽ የሚያወጡ ታንኮች አሉ እነሱን ወደዚህ አይነዳሉ ወደዚህ ይነዳሉ በቃ ቦታው ያስፈራልና እዛ ቁጭ ብዬ መጽሐፍ ቅዱሴን አውጥቼ ማንበብ ጀመርኩ በሉል መጣ የሚኖር ሁሉም በሚችልም በቃ ያንን ያነበብኩ እንትን ስል ከዛ ከሩቅ ፊት መቀመጫ ላይ ነው የተቀመጥኩት ዘ ፓሴንጀር ሳይድ ማለት ነው አንድ ሰው እየመጣ ቀስ ይያለ ህንድ ነው ሂዛን ኢንዲያን ጋይ መጣ ቀስ ይያለ መጥቶ ያየኛል 10 ጊዜ ያየኝ ጠጋለኝ በኋላ በዚህ በኩል እንትን ሲል መስኮቱን ዝቅ አደረኩለት በኋላ what are you reading አለኝ ባይብል ይሄ በእንግሊዝኛ ህንድ ስለሆነ እሱ ያው ብዙዎቹ ሂንዶች ስለሆኑ ነው ይሄ የመጽሐፍ ቅዱስ ባይብል የአማርኛ መጽሐፍ ቅዱስ in my language it is the bible i know it all ምን ያነበብክ ነው አለኝ ዴ ሳልም 91 ኦ አለ ከዛ ሳልም 91 እንዳለ በቃል ወጣል i am reading it every day አለ what አልኩት my pastor ኢትዮጵያ ሄጄ ፓስተሬ ነግሩኝ እኔም አሁን እኮ ለዚህ ነው ማነባው እኔ በቃሌ ነው በቃሉ በእንግሊዝኛ ከላይ እስከታች ወጣት ከዛ በኋላ ከልጁ ጋራ የት ካምፕ ነው ያለው አለኝ ነገርኩት ያለውበትን ካምፕ እንዴ እኔ እኮ መጣለሁ እዛ እሱ የንትን
كونتراكترز ناتشو غروسري سبلاي نو وسدو زالا لو ف داينينج فاسيليتي غروسري ميقربو سوچ ناتشو انا ينيا كونترات نو اقاچو الله عليه انا متالو ازا ياله انتم بلو هيدن تلاييه معناتنو بوهالا بسنتنياو قن يالهوبت كامپ متو اوفيس عالني ني ازا اوفيسي درس اندزي ان 3 4 اوفيس وسط عالن ازا متا انا استواوكت كولوم غارا بوهالا انتم بيو استواوكتنا ياو سراو سو ياو بليلوچ كامپوچ هيدال انا هيدا بوهالا ودياو من سمان تياز يباتامي بارس يزان غزي ككامپوس تياز مالتسو تگدل مالتنو منم انداند نچوچ لنيگوشيشن انتن سلميفلگواچو ياسرواچو ግል ሌላ እንደሱ አይነት ሰው በቃ እንትን ኢራኪዎቹን ዝም ብለው ያርዷቸዋል እዛው በቃ ምንም እንትን አልነበረምና አዝነን ተይዞ እሱ ስር ቤት ገባ ያው ሁለት ቀን ምናምን አስተዋውሰን ስለሱ ከዛ ድምጹ ጠፋ በኋላ ሳምንት ሳይሞላ ጓደኛ አብሮኝ ቢሮ እንትን ደወለልኝና ናለኝ ና ሌላ ቦታ ሌላ ስራ እየሰራ ስለሆነ እንደዚህ ሆኖብኛል ስለው ግዴለምና መምጣት ትፈልጋለህ አለኝ ስመጣ ሳምሶን ነው ስሙ ባይዘው የልጁ ሳምሶን እዛ ቁጭ ብሏል ዴ ታያስካል ተባለም ወይ አልኩት ያ በት ዩ ሪሜምበር ሳልምና ኤኒዋን አለኝ ምን ሆነ መሰላችሁ ወስደው ለምን እንደሚያስሩ ታያቁም እነሱ why is this guy in ምክንያቱም እንደሱ አይነት ሰው አይታሰር መገደል ነው ምንትኑ ነጭ ኔጎ ቲቪ ላይ የሚያወጣቸው ሰዎች ነው ማሰር የሚፈልጉት ሌላውን ተራውን ሰው ዝም ብለው ገለው እንትን ይላሉ ከዛ እሱ ዛ ይሄድና አሁን እነሱ ለምን እንደሆነ አያቁም አይገሉትም እስር ቤት አስገቡት እሱ ደግሞ ዛ ገብቶ ፍሉዌንት ነው በአረቢክ ይመሰክራል ሰዎች በሙሉ እዛ ያሉትን ኮንቨርት አደረገ ከዛ በኋላ ይሄ ሰውዬ እዚ መጥቶ አሶጡልን ከዚህ ብለው አሶጡተው ሌላ እስር ቤት he did that ሶስት እስር ቤቶች አዘዋወሩት በሶስቱም እስር ቤቶች ይመሰክራል ግን ማንንም ደፍሮ የሚገለው ጠፋ ከሶስት እስር ቤቶች በኋላ ከንግዲህ ወዲህ እንትን አንልም መኪና እንደዛ አይነ መኪናውን ቀምተው ነው ያሰሩት የነበረው እንደዛ አይነ ቦታ እንትን ብላ ሄደ መኪናን ይዘ ከዚህ ጥፋሉት ከዛ በኋላ ነው እኛ ጋር የመጣው እና ምን አለ ከዚህ በኋላ እኔ ስራዬን ተውኳለ ወንጌላዊ ነው መሆነው ወንጌል ነው መስብከው እዚህ ኢራቅ ውስጥ እየዞርኩ ወንጌል ሰብካለሁ ምክንያቱም they cannot do anything to me Psalm 91 ጨረስኩ ጌታ ኢየሱስ ይባርክ ፓስተር ጳውሎስ እና ፓስተር ተስፋ ባጭሩ በየተራ ከፓስተር ጳውሎስ ጀምራለሁ ከቤተ ክርስቲያን ውጪ የሰራቸዋቸውን የሥራ ዘርፎች ብትጠቅሱልን በመክንያት ነው የጠየቅነው እሺ ባጭሩ ነው የምናገረው ከቤተ ክርስቲያን ጌታን ካገኘው በኋላ የሰራሁት በትስፍራ ያው አንዱ ወርል ቪዥን ነው ወርል ቪዥን የገባሁት አንደኛ መታወቂያ የድርጅቱ መታወቂያ አለን አንደርግራውንድ ለማደራጀት ወዳውዲ ለማለት ምቹ ነው ወርል ቪዥን ደግሞ የክርስቲያን ድርጅት ስለሆነ ምንም እንትን አይለንም ፕሮጀክት ማኔጀር ሆኜ ነው መጀመሪያ ስራ የነበረው በሄን በፕሮጀክት ሁሉ ላይ ቸርቾች ተተክለዋል ምክንያቱም እዛ የዲቮሽን ግዚ ያለን ማታ ማታ ሰራተኛው በሙሉ ከአዲስ አበባ ሄደው እንትን ይላሉ እዛ ጌታን ማያቁ ጌታን ያገኛሉ በርግጥ በሐላፊነት ያሉት ሙሉ ክርስቲያኖች ናቸው አንዱ እሱ ነው ከዛ በኋላ ልክ ቸርች ማነው ወል ቸርች ሲዘጋ ቸርች በሙሉ ሲዘጋ ምንም ነገር መንቀሳቀስም አልተቻለም ድሬዳዋ ሁለት አመት ታክሲ ነድቻለሁ እና እሱን እንደ ቴንት ሚኒስትሪ የተጠቀምኩበት ነው እሱን ሰርቻለሁ ከዛ ውጪ ያው በአብዛኛው እዚህ መጥቼም እየተራው ነበር ማገለግለው የተለያዩ መስራቤቶች ሰርቻለሁኝ
نا منم قد بيت سمر داسلنا بربني بيت سبين يرد دوب على بيتهم تسرالج نمشكر على قط ما نم نني ناچون قد كذاوتشي ك ودقيتا كم تاتيبا فيت قدم يوفا ماتفا درجتون نقريا چوهالو ليلا بك أن نزيهنا چو يسرا نجيب أبزانيا ومنفساويا قل قلوت لأينا يسالف كتو يبكال كيتان ستاقل قلوت بأماراج باللبت ساعت بچاسايا هون any time انداقل قلات چوت لسووش ملكتو يدرس زندنه هنن يدر رقناونا يتايقنا چو ليلا بوتا يسرا چوت سنسرا من تايقبت مكنيات يعنو سووش يسرو هون ما قل قل ميشلون دهونا سنم دقمو በሙሉ ጊዜ ጌታን ማገልገል ይቻላል በዛኛውም ስራ ላይ ደግሞ ጌታን ማገልገል ይቻላልና እግዚአብሔርን ለማገልገል የትኛውም ጊዜ እንደማይወሰነው ያንን እንድናውቀበት እንድንማርበት እኔ በበኩሌ አብዛኞቻችሁን ስለማውቀው ደግሞ የምጠይቀው ለከዛ አንጻር ነው ሌሎች እንዲማሩበት ስለፈለግን ነው ፓስተር ተስፋ እንትለን ካለ በዚህ ዙሪያ ላይ መታስተውሳቸው እኔ ዓለማዊ ድርጅት ውስጥ ያለውም እንደጋታም የሰራውባቸው ድርጅቶች ሁሉ ፓራቸርች ናቸው መንፈሳዊ ድርጅቶች ናቸው አንዳንዴ ይገርመኛል ያው እኔ ስራ አለኝ የወንጌል አገልግሎት እናገለግላለን በአብያተ ክርስቲያናት ሁሉ በእኛም በሎካል ቸርች ግን ከቤተ ክርስቲያን ቀለበ ወይንም ደሞዝ አንቀበልም ነበር እናገለግለው በነሳ ነው ቀለባችንን ወይም ገንዘባችንን እናገኘው ስራ በመስራት ነው ኢትዮጵያ ውስጥ ድሮ አብዛኛዎቻችን ጥሪው አለን ለጌታ ስራ ግን አንዳንዶች ሙሉ ጊዜያቸውን ሲሰጡ ሌሎቻችን ደግሞ በተለይ እኔ አመቺ የሆነ መስሪያ ቤት ነው ያለኝ ከማንም በላይ የእግዚአብሔርን ስራ ለመስራት ያመቼ ነበር ምክንያቱም የሰራውባቸው ድርጅቶች ሁሉ እንዳልኩ መንፈሳዊ ናቸው የመጀመሪያው ስራዬ አሜሪካኖች ነበሩ ከዚህ ከሳውዘርን ሚሽን ጋራ ኮኔክሽን ያላቸው ናቸው ሳውዘርን ባፕቲስት ሆስፒታሎች እጅ ስራ ትምህርት ቤቶች ጉድ ሼፐርድ ስኩል ሱራሱ አንድ አራተኛ የኛ ነበር የኢትዮጵያ ወደ መካኒሳ ያለ ጉድ ሼፐርድ ስኩል የተለያዩ እንደዚሁ ደግሞ በየገበያው ሄዶ አይሮፕላን አለ ፍላይንግ ዶክተር ነበርን እኔ ሄድ ኦፊስ ቢዝነስ ማናጀር ነበርኩኝ መንፈሳዊም ስራ ነበረ ንጉሴ ተፈራ ዶክተር ንጉሴ ዛሬ መንፈሳዊውን ስራ ይሰራል ስቱዲዮ ምናምኑን ስለዚህ ስራዬ ራሱ የእግዚአብሔር ስራ ነበር ማለት ነው እዛ ላይ ወኘ ደግሞ በጎን እንደዚሁ የእግዚአብሔርን ስራ በደንብ ሰራ ነበር በኋላ ከዛም በኋላ መተባበር ጉባኤ የሚል አብያተ ክርስቲያናት ሁሉ ህብረት የሆነ ነበር ቢሮዬ መካነ ኢየሱስ አስመራ መንገድ አምስተኛ ፎቅ ላይ ነበር የመካነ ኢየሱስ ቢሮ ከቄስ ጉዲና ጋራ ወደዚህ ሀገር ወይም ወደ ናይሮቢ ሲሄድ የመጨረሻው ስራዬ ያ ነበር ከዛ መጣሁኝ ወደ ናይሮቢ ናይሮቢም ይያለው የኢስት አፍሪካ ኮርዲኔት ተርተብዬ ነው ለኢስት አፍሪካ የትርጉም ስራዎች እና ግን ስራው ብዙ አልነበረም ቁጭ ማለት ተላለሁኝ አንድ እንዳያው ከተሰውት ውስጥ ተማሮች ዚሆነው የተረጎሙት ትርጉም ነበር ያው ቃል ሊቪንግ ባይብልስ አስተርጉማቸው ምንም ዋጋ የለውም በኋላ ከዶክተር ቤተ ጋር ነበር ምን ሰራው ይሄ ምንም ዋጋ የለውም ይጣላልኩትና እኔ ባለኝ ጊዜ እኔ ተረጉማለሁ አልኩኝ ያው ቃልን ተብሎ የታተመው አዲስ ኪዳኑን ተረጎምኩኝ አሁንም መንፈሳዊ ድርጅት እየሰራሁት መጣን ለትምህርት ተማርን የሚገርመው ደግሞ ምንማረው አዲስ አበባም ኤክስቴንሽን ፐብሊክ አድሚኒስትሬሽን ላይ ተማርኩት አንቀን ግን
public sraus algabawny exhibition sra no msaraw azim kamatawny bba no yemejembaraw degree business no letenyaw mba no na gun and gizem baza asarawbetum lelno msaraw exhibition sra no kana nairobi miyallen exhibition sra no zimatan timircharasan zi katama matan ይሄን ቤተ ክርስቲያን ስነመሰረት 12 አመት ይሄን ቤተ ክርስቲያን ምንም ደሞስ ሳልወስድ ያለ ደሞስ እየሰራው ነው ይሄን ቤተ ክርስቲያን ለዚህ ያደረግነው አይ ቲንክ መስከረ አላችሁ 12 years ስራ ነበረኝ አሁንም ደሞስ ስራዬ ፓራ ቸርች ነው ስታር ኦፍ ኦፕን መታውቃላችሁ እዚህ ከተማ ውስጥ ያላችሁ መጀመሪያ ምንድነው ሆምለስ እናም የሚረዳ ነበር በእንትነት ተቀጠርኩ የእግዚአብሔር ስራ ለመስራት ያመቸኝ ነበር ለቸርች ካውንስለር ሆኜ በሰዎች ካውንስል አድርግ ነበር ከዛ የሊቪንግ ምንድን ነበር ቴልሲ ትራንዚሽናል ሊቪንግ ሴንተር ኤሚል አላቸው ስታር ኦፍ ሆፕ የዛ ዳይሬክተር ሆንኩኝ የዛም ዳይሬክተር ሆኜ በዚህ 12 አመት ይሄን ቤተ ክርስቲያን ያስ እንዲቋቋም ያረግነው ምክንያቱም ያነኛ ገንዘብም አንሰበሰበም ትንሽም ነበር እንዲቋቋም ያረግነው ይሄ ነው ገንዘቡ ላይ አልነበረም ትኩረታችን እግዚአብሔር ስራ ላይ ነበር እና ስራን በተመለከተ ለምን እንደሆነ አላውቅም እግዚአብሔር ረቶኛል የወንጌል ስራ ለመስራት በሚያመቸኝ መንገድ የሰራውባቸው መስሪያ ቤቶች ሁሉ መንፈሳዊ ድርጅት ናቸው አምደ ሲላል እንግዲህ ዋናው የወንጌላውያን አማኞች አመሰራረት ታሪክ ጋር ልንመጣ ነው እንግዲህ እናንተን ሞር እንድናቃችሁ ማን ነው ስለዚህ ያወራ ያለው ሚለውን ነገር እንድናቅ ነውና ከዛ ማንደርደሪያም ይሆነን አንድ አጠር ያለ ጥያቄ ልጠይቃችሁ ፓስተር ይሄን ያለ አመስታገለግል ጌታን ከተቀበልክ ጊዜ ጀምሮ ወደ 60 አመት ዛሬም ከወጣትነት ጊዜ ጀምሮ እስካሁን ድረስ ደግሞ ወደፊት አይለወጥም የምትለው መንፈሳዊ አቋም ምንድነው? እግዚአብሔር ቃል ላይ ያለኝ አቋም ምክንያቱም እግዚአብሔር ለቤተ ክርስቲያን የሰጠው ቃሉን ነው መመሪያችን ቃሉ ነው ሁሉ ነገር እንደ ቃሉ መሆን አለበት እግዚአብሔርን ቃል በተመለከተ ምንም መለወጥ የለበትም ቃሉ አይቀየርም ግን ሜቶድ ይቀየራል ወንጌል አይቀየርም ሜቶድ ይቀየራል ብዙም ደሞ ለውጠናል ድሮ ከነበረው ከለመድነው ኢትዮጵያ ብዙ ነገሮች ተቀይረዋል እሱ እንግዲህ እንደ ጊዜው ናቴ የሆነ ነው ሜሴጁ ግን ቃሉ ግን የእግዚአብሔር ቃል ግን ፈጽሞ መቀየር የለበትም እኔም በዛ ኮምፕሮማይዝ አድርጌ ያለው ለከነገር ነው ፓስተር ነገር ነው አያይዤ አንድ ነገር ልጠይቅ ብዙ ነገሮች ያንን አቋም እንድቀይር የሚጋፉ ነገሮች ይኖራሉ መቼም በዚህ አመት ሁሉ ውስጥና በዛ ጸንተህ እንድትቆም ያደረገህ ምንድነው የጌታ ፍቅር ጌታን ማወቄ ጌታ በደንብ ገባኝ አዎ በደንብ ገባኝ እኔ ወደ ጌታ ስመጣ ሰዎች በቀላሉ በትንሽ ነገር እየተስተናከሉ ከቤተ ክርስቲያንም ይጠፉ ነበሩ እና አየሁኝ ብዙዎችን ማለቴ ነው አንዳንዶቹ ጥሩ ምክንያት አላቸው አንዳንዶቹም ደካማ ምክንያት ነው ያላቸው እኔ አንድ ቀን በቃ እግዚአብሔርን ቃል አንብቤ ጸልዬ እንደው ሰከርከር አልኩኝ በጌታ መንፈስ የዛን ጊዜ አንድ ቃል ገባሁኝ በጣም የምወደው ጳውሎስን ነበር የሱን መልእክት በጣም ወዳለሁ ያነባለሁ እንቅልፍ የለኝም ሳነብ ነው የምውለው መልእክቶችን ወደው ነበር እንኳን ሌላ ክርስቲያን አንድ ጴንጤ ቀርቶ አልኩኝ ጳውሎስ ከመቃብር ተነስቶ ቢያብድ እኔ ክርስቶስ ላይ ጥያቄ የለኝም ጉዳይ አይደለም አልኩኝ እና ሆኖብኝም አያውቅም ብዙ ነገሮች ያጋጥሞኛል አልተሰናከልኩኝም እና በጌታ ከጌታ ጋር ተጣበቅኩኝ የጌታን ስራ ሰራን
ይሄ እንጂ ብዙ ተግዳሮቶች ነበሩ አንዳንድ የተግዳሮት የሚመጣው በውጭ ባሉት ብቻ አይደለም ውስጥም ብዙ አይነት ተግዳሮቶች አሉ ኢቭን እዚህ ከተማ ከመጣን እንኳን ብዙ ተግዳሮቶች አይተናል እኔ ግን ከጌታ ነው እንጂ ጉዳይ ተግዳሮቶቹ ላይ አተኩሬም አላውቅም በምንም ምክንያት እኛ በጣም ትልቅ ነገር ነው ጌታ ይባርክ ፓስተር ፓስተር ጳውሎስ አንተን ማጠር ያለ ይሄንን ጠይቃለሁኝ ምንድነው መንፈሳዊ አቋምህ ዛሬም ከልጅነት እስከ አሁን ድረስ ደግሞ ወደፊትም አለቅም የምትለው አውነት ቀድም አንስቼዋለሁኝ ለጌታ አገልግሎት ስጠየቅ ከመጠየቄ በፊት እየጸለይኩ ለው የነበረው ነገር ጌታ ወደኔ ሲያመጣ ያ የመጀመሪያውም የመጨረሻው ሙሳኔ ነበር። አንድም ጊዜ እንደው ስራ በስራ መስራት ይሁን በአገልግሎት ይሁን ራሴን በቃ የሆነ አንቱ የሚባል ይሄ እንዲህ ያለ ነገር በአምሮዬ ውስጥ አልነበረም። ጌታን ሳስበው እሱ ያደረገው ነገር ሳስብ ለኔ ያ በጣም የሚገርመኝ ነው። እኔ ለሞት ሲገባኝ በኔ ምትክ ጌታ ሞቶ እንዳዳነኝ ሳስብ ለዚህ ጌታ ራሴን ብሰጥ ምንም የሚጎልብኝ ነገር እንዳለ ብዬ አላስበውም ነበር። ቀደም እንደነገርኳቸው እዚህ ሀገርም ስመጣ እኛ ምን ከፍለ የለም ናምን ሲሉኝ እንዴት እንደዚህ ታስባላችሁ? የእግዚአብሔር ሥራና አገልግሎት እኮ በገንዘብ አይደለም የሚለካው። የእግዚአብሔር ፍቅር በሰው ውስጥ ካለ ለጌታ ብዙ ነገር ማድረግ ይቻላል። ፓስተር እንዳለው ቻሌንጆች የሉም ማለት አይደለም። እናንተ ለፍታችሁ መልካም አርጋችሁ ጭቃ የሚቀቡ ሰዎች ሊያጋጥሟችሁ ይችላሉ። ስጋዊ እንዳትሏቸው ስጋዊ አይደሉም፣ መንፈሳዊ እንዳትሏቸው መንፈሳዊ የመንፈሳዊነት ባህሪ በውስጣቸው ማታዩ ሰዎች አሉ። ያንን ሁሉ ቻሌንጅ ለማለፍ ያስቻለኝ የጌታ ፍቅር ነው። ዚሮሜ 8 ላይ ጳውሎስ የሚናገረው ነገር አለ፣ ማን ይለየናል ከክርስቶስ ፍቅር? ሞት ነውን? እና ብሎ ብዙ ነገሮችን እዛ ላይ የሚዘረዝረው። የፓስተር እንዳለው የዚህን ሰው ህይወት ደቆም ብላችሁ ስታዩ ሲያገለግል አንድም ቀን አልጋ ባልጋ ላይ ሆኖለት አያውቅም። ከአንዱ መከራ ወደ ሌላው ከአንዱ መከራ ወደ ሌላ እና በዛ ሁሉ ግን እስከ ሞት ድረስ የጨከነ ታሪክ አለ። እና ስለዚህ አንዱ የእግዚአብሔርን ቃል ማሰብ፣ ሁለተኛው የእግዚአብሔርን ፍቅር ማሰብ፣ ደግሞም ከባለ ቤቴም ጋር እንጸልያለን። አንዳንድ ጊዜ በቃ ምርር ያለ ነገርም ሲያጋጥመን እሷ ለኔ ሰፖርት ናት። በቃ በዚህ ነገር እስቲ እንጸልይበትን ላለን እና እንደዛ ስለሆነ ያ ይመስለኛል እስካሁን ጸንተን እንድንቆም ያደረገን። እና አገልግሎት ሳቆም ተደናግጦ ነበር ቤተክርስቲያንም ሽማግሎችም በቃ ተደናግጦ ነበርና እኔ ምንድነው ያልኳቸው፣ እንዴ አገልግሎት እኮ ቤተክርስቲያን መምራት ብቻ አይደለም። እግዚአብሔር አገልግሎታችን የሚለካው በቁጥር አይደለም፣ በሌላም ነገር አይደለም፣ በታማኝነታችን ነው። እኔ በግሌ ብጸልይም አገልግሎት ነው። ለአንድ ሰው መሰክርም አገልግሎት ነው። ሺ ሰው አልመራህም ይሄኛው በዚህ መልኩ አይደለም ብቻ የእግዚአብሔር ነገር። ያፍ ለዚህ ሁሉ የሚያበቃ አንዱ የእግዚአብሔር ፍቅር ነው። እግዚአብሔር ለኛ ያደረገውን ነገር በምንድን ነው የምንተምነው? እንደ ብናገለግል እኮ እድለኞች ነን፣ ብቆች ስለሆን አይደለም። እግዚአብሔር እድሉን ስለሰጠን ነው የምናገለግለው በዛ ደረጃ እንጂ የአገልግሎትን ነገር እንዲሁ በራሳችን ግምት በቃ እኔ የምንለው አይደለም። እኔ ሁሉ ጊዜ ማስበው ባገለግልም እሱ ባስቻለም በሱ ጸጋ የቆምኩለት እንጂ እኔ በማንነቴ ያደረኩት ነገር የለም። እና እንደዛ ስለምናስብ ነው በጸሎት በመትጋታችን ቃሉን በማሰባችን እኛ እንዳውም እድለኞች ነን እኮ ምንም መከራ አልደረሰብንም። የትንንሽ ነገር መገፋቱ ቁጥር ውስጥ የሚገባ አይደለም። በነፍሳቸው ተወራርደው ወንጌልን ለኛ ያደረሱ የእምነት ጀግኖች አሉ።
እና ስለዚህ እነሱ ማሰቡ ራሱ ለኛ ጽናት ነው። Thank you Pastor Paulus. Pastor Mengstu Pacherkal. እኔም ከፓስተር ተስፋ ጋራ አንድ ነው መልሴ የእግዚአብሔር ቃል ነው ለኔም። ቅድም ፓስተር ጳውሎስ ሲመልስ ምንድነው መጀመሪያ 100 ጥቅስ ነው አጠና ያልከኝ አይደል? 106 ነው ያጠናሁት። ሰራዊቶ ክርስቶስ የሚባሉ ፍቼ ይሄ እንግዲህ ጌታን ሳላቅ ነው። ፍቼ ሚሽን የነበራቸው ቢሲኤምኤስ እንትን ነውና በኋላ ባጋብቻል ይሰ ብርሃን ምስክረ ብርሃንን የጀመሩ ማለት ነው። እና አንድ ቀን ሄጄ እዛ የ boarding school አላቸው የልጃገረዶች boarding school እና በከየቦታው ልጃገረዶች አምጥቶ እዛ ያኖሯቸዋል ግን መንግስት ትምህርት ቤት ይማራሉ። እና እኛ ደግሞ እዛ እንሄዳለን እንግዲህ እኛን ማትራክት ለማድረግ እንደሆነ ልጃገረዶቹን ያመጣቸው በዛው ሄደን ወንጌል እንድንሰማ አናቅም ግን ያው እዛ ቮሊቦል ጫወታ አለ ምን አለ እንሄዳለን ወጣቶች ነን እዛ እንትን ስንል በኋላ ሚሽነሪዋ ሁሉ ጊዜ ሁለት አጥር ነው ያለው መኝታ ቤታቸው የልጆቹ ሁለተኛው አጥር ውስጥ ነው ይሄ ቻፕሉ የመጫወቻ ቦታ ምናምን ያለው እዚህኛው መጀመሪያው አጥር ነውና እዛ ጋር እንት ሚሽነሪ ያለች በእንግሊዛዊት ወንበር አላት ወንበሯ ላይ ቁጭ ትላለች እንመጣለን ቮሊቦል መጫወት እንችላለን ከሴቶቹም ጋራ ማለት ነው እንደውም ከዚህ በፊት ተናግረው ያለው አንዲት ልጅ እንትን ሄደን ምንድነው ኳስ ሲወድቅ ኳሱን ለማንሳት ሲሄድ እሷም አብራኝ እንትን ብላ ለካፐርፐዝ ላይ ተደረገ ነገር ነው እጅ ውስጥ ወረቀት አደረገችልኝ ወረቀት ኖት ከዛ መሐሌ መሐሌ 68 ይላል እኔ መሐሌ መሐሌ የሚባል ምን እንደሆነ አላቅም ደግነቱ ኃይሉ ረጋሳ የሚባል ልጅ እዛው ግቢ አባቱ የዛ የግቢ ዘበኛ ናቸው ከኔ ጋር ትምህርት ቤት ይማራል በኋላ ወረቀቷን ይዤ ሄድኩ ከዛ ነገርኩት ታሪኩን ምንድነው ያለችዋል መሐሌ መሐሌ 68 እኔ መሐሌ መሐሌ መጽሐፍ ቅዱስ ውስጥ ያለ ጥቅስ ነው አለኝ እንደ ማህተም በልብህ እንደ ማህተም በእጅህ አኑረኝ ፍቅር ከሞት የበረታች ናት እና ይላልጥ ትንሽ ልጅ እኮ የመጀመሪያ anyway ከዛ በኋላ ሴትዮዋ ምን እንትና ልጁ እንደውም ይሄ ኃይሉ የሚባለው ልጅ እዛ አባቱ እዛ ያሉት ልጅ እሱ ምን እንትን ነገር ሴትዮዋን ብታናግራት መጽሐፍ ቅዱስን ማግኘት ፈለኩ ከዛ በኋላ በዚህ ጥቅስ ምክንያት በደም እሱ ያቃል እኔ ግን አላቅም እና እንዴት እሷው ግን ደሞ በቃ ጓደኛዬ ነው ኃይሉና መጽሐፍ ቅዱስና ለማወቅ ይስማኝ ጀመረ ምንድነው መዛው ውስጥ ያለው እንትን ደሞ እንደዚህ አይነት ነገር የተጻፈበት በኋላ 106 ጥቅስ ብታጠና መጽሐፍ ቅዱስ ትሸለማለህ በቃ ከዛ ይሰጠኝ ጀመረ በሳምንት ይተወሰን ይሰጣናል ወስደን እናጠናና መተን ፈተናለን እንደዛ እንትን ብዬ 106 ጥቅስ ወሰንተን አልኩና ያንን መጽሐፍ ቅዱስ ሌዘር ከበር ያልከው አይ ቲንክ ዘ ሴም ይሆናል እንደውም ውስጡ ምን አለ ይሄ መጽሐፍ ቅዱስ ለምን ተሰጠውት የሚል እንትን አለው እና በዛ ጽሑፍ አለው በዛ ከዛ የመጀመሪያ መጽሐፍ ቅዱሴን ያገኘሁት እንደዛ ነው እና የእግዚአብሔርን ቃል ለመጀመሪያ ጊዜ ወደድኩት በቃ አላደለም ያ ኃይሉ አቀላጥፎ ሲመለስ ለምንድነው እኔ እንደዛ ልሆን ያልቻልኩት የሚለው ነገር ገባብኝ ከዛ በኋላ ጌታን ተቀብዬ አምቦ ሃይ ስኩል በመማርበት ጊዜ ጋሽረጋሳ የሚባሉ ብዙዎቻችሁ ታቋቸዋላችሁ የዛ የአምቦ አካባቢ ሰው ናቸው ግን በኋላ ካምቦ ጨርሰው እንትን ብለው አዲስ አበባ ነበር የሚሰሩት ጋሽረጋሳ ይመጡና የዛን ጊዜ ምንድነው እዛ የነበር ነው ወጣቶች በሙሉ እነሰበሰብና ጥያቄ ጠይቁ እንባላለን ጋሽረጋሳ
የፈለጋችሁትን ጥያቄ ጠይቁ መጽሐፍ ቅዱሳዊ መልስ ይሰጣሉ ሳቸው ይባላል እና በጣም ያስደንቁኝ ነበር ጋሽ ረጋሳ እስከዛሬ ድረስ ያስደንቁኛል ጥያቄ سنጠይቃቸው እንደዚህ እንደዚህ አይነቱን ቦታ ስለያውጥ ሳይአንብብ ነው የሚሉ ጥክስ በጥክስ ነው የሚመልሱልን እና ዛት ማች የእግዚአብሔርን ቃል ያቁ ነበር ጋሽ ረጋሳ በቃ ያ በውስጤ ገባ የእግዚአብሔርን ቃል እንደወደው ሆንኩ በቃ ከዛ በኋላ እና የእግዚአብሔርን ቃል ይወደድኩት ይያለው ከዛ ከብዙ ዘመን በኋላ ሂውስተን የሚባል ከተማ መጣሁ ማለት ነው ሂውስተን የሚባል ከተማ ተስፋ ወርቅነህ ከሚባል አስተማሪ ጋር ተገናኘሁ ይሄው እሱ ሲያስተምር እሱ ራሱ ምስክሬ ነው ቃል በቃል ኖቷልኝ እስከዛሬ ድረስ እጄ እስኪደክም ድረስ ነበር የምጽፈው ጥጥ ነበር የማደርገው በቃ እሱ ባስተማረና እንደ ፓስተር ተስፋ የእግዚአብሔርን ቃል በቃ በብዛትና በአለ አይደለም በትርጉም የሚያስተምራል ነበርምና ያ ነገር የእግዚአብሔርን ቃል በጣም እንደወደው ከማ ስለአደረገኝ ሴሚናሪ ገብቼ ከዛ በኋላ ነው የእግዚአብሔርን ቃል እንደገና የተማርኩት አሁንም ቢሆን ደግሞ በቃ የእግዚአብሔርን ቃል ግልጽ ያደረገ የሚያስተምርን ተንካገኘው በቃ በጣም ልቤ ይረካል በእግዚአብሔር ቃል ልቤ ይረካል የእግዚአብሔርን ቃል በጣም ወደዋለሁ አንዳንድ ጊዜ መጽሐፍ ቅዱስን ብድግ አረግና ስመዋለሁ በቃ ያን አነበውና ደስ ይለኛል አንድ ቦታ ፍትት ሲልልኝ መጽሐፍ ቅዱሴን በቃ አንዳንድ ጊዜ በርጥብ ከንፈር እየሳምኩት አንዳንድ ቦታ ምልክት ሰርቷል ማለት ነው መጽሐፍ ቅዱሴ እና የእግዚአብሔርን ቃል በጣም ነው የምወደውና በጣም አፕሪሺየት የማደርገው ፓስተር የመንገይ ንግግር አንድ ነገር እንዲጨምር አስገድደኝ እኛ እዚህ ስንመጣ 8 ሆነ ነው የጀመርነው እዚህ ቤተክርስቲያን ታሪክ በይፋው ለጊዜ ምንናገረው ነው አይደለም 8 ሰዎች ነበሩ ያው እኔና ዊብ ጀምሮ ማለት ነው ኳየር ሆነን እንዘምራለን አሉና ድሮ ዘማሪዎች የነበሩ ናቸው አብዛኛዎቹ ከዊብ ጀምሮ እንዘምራሉ ቁጭ ብሎ የሚሰማው እኔና ዓለሙ የሚባል ሰው እና የድልና ብሩህ ብቻ ነበሩ ማለት ነው እና ሁሉም ስድስቱ ተነስተው ዘመሩ በኋላ ትንሽም እየበዛ ይሄዳል ሳስተምር ቀስ በቀስ ብዙ ነገሮች ያሳልፈናል የሚያሾፍ ገጥሞናል ምንም አይማሩም የተለያየ ነገር ነበር ውሂብ አንድ ጊዜ ተስፋ ቆረጠችና አንተ ማስተማር ችግር አይደለ ብዙ ጊዜ ነው ከኢትዮጵያ ጀምሮ ያስተማርከው ስዘጋጅ ስቃይን ታውቃለች ለምን ዝም ብለህ ተነስተህ የፈለገው ቦታ ከፍተህ ወንጌል ከማቴዎስ ከማርቆስ ከምን በርጠሚዎስ ምን ብዙ ነገር ማለት ትችላለህ ለምንድን ነው የምትጨነቀው ትለኛለች ብዙ ጊዜ እንደሚወስድብኝ ታውቃለች ረፍ በቃ ተዋለች መንገስ አልኳት አይደለም ምክንያቱም እውነቱን ነው ብዙዎቹ አይማሩም ነበር መንጌ ግን አንደኛ ከሁሉም የተማረ በጣም አዋቂ ጭንቅላቱም ትልቅ እንደሆነ አውቃለሁ የማከብረው ነው መንጌን ግን ከሁሉ ደግሞ በቃ ይማራል መጀመሪያ እንደጀመርን እየበዛንም 30ም 40ም ሆነ ስንሄድ ይሄማ ብዙ ችግሮች ነበሩ ስንቱን ልቆጥረው አሁን አንዳንዱን ሚስተር ማውጣት ይሆናል አስፈልጋ አይደለም ሰው ለነካ ማልፈልግም ግን ምንድነው ሱፐር ቦል የሚባል አለ ያው እኛ እኔ መቼም አሁንም አልወደውም ይሄ እርግጫው ማለት ነው የሱፐር ቦል ሲሆን ባዶ ነው ቸርቹ በቃ ማንም አይመጣም ያንን ታቦ የሰበረው መንጌ ነው መንገም ይወድ ነበር በጣም አይደለም ተውክና ውድቀን ቸርች በፍጹም አይቀርም አለና ቸርች ይመጣ ጀመር አቤት እንዴት ስንት ኢንካሬጅመንት ሆኖናል ማለት ነው ከዛ ነው እንጂ መጀመሪያ ትግል ነበር በጣም ትግል ነበር መንገይ ግን እንዳለው በጣም ስለሚማር እኔ እንደው የውሂብን እንኳን እዛን ጊዜ ከንቱ ንግግር ነው ያደረገችው አቁም ተው አትቸገር አትሰቃይ ነው ያለችኝ ዝም ብለህ ሂድና ከፍተህ መጽሐፍ ቅዱስን ተናገር አለችኝ ኖ
بدبن يوت زغايتو يمتال منغيس الكوت ثانك يو ثانك يو فور لزا በጣም ትልቅ ነገር ነው ለኛ ትምርት ነው እንደ ሲመቻን ሲመቻን ሁድ ለሚመጣ ሰው በጣም ትልቅ ትምርት ነው ዛሬ ወሰር ነው ለዚህ ነው ዛሬ ላይ የደረሳችሁበትን ፍሬስ ለምናይ ከናንተ መውሰድ ምን ፈልገው ነገር አለና በሁለት አቅጣጫ በጣም ትልቅ ነገር ነው የተሰጠን ቤተክርስቲያን በመምጣት እኛም እናተርፋለን ብዙ ነገር እንሰውተን በመምጣት እንደገና ደግሞ የሚያዘጋጀው በብዙ ዋጋ መክፈል ስለሆነ የሚያዘጋጀው ለዛም ደግሞ ኢንካሬጅመንትም ነው እና ቴንክ ዩ ተባረኩ ቃለስ ላይክ ኢትዮጵያ ቤተክርስቲያን ጠይቀናል አሁን ደግሞ ትንሽ ጥያቄያችንን ወጣ እናደርግና የኢትዮጵያ ቤተክርስቲያን አመሰራረቶችን በተመለከተ ትንሽ ብናወራበት ምክንያቱም ማን ያውራ የነበረ ነው ማን ያርዳ የቀበረ ይባላል እና እናንተ በቦታው የነበራችሁ ናልባት አንድ አንድ ቤተክርስቲያኖች ትንሽ እንኳን ከናንተ ቀድሜ ቀድሞ ቢሆን እንኳን ካሉ ብዙ የማይርቁ ዛሬ ላይ ፈተናውንም ድሉንም ብትናገሩት ተጨባጭ ምስክሮች ስለሆናችሁ ሶስት ምስክሮች አስቀምጠናል እዚህ ጋር እናንተ ብትናገሩት ከሚል አንጻር ነውና የመጀመሪያው ጥያቄ የሚሆነው የኢትዮጵያ ቸርች ኢትዮጵያ ውስጥ ቸርችን በመመስረት ላይ ቸርቾች ሲተከሉ ቸርች አመሰራረት ላይ የነበሩ ፈተናዎች የምታስተውሷቸው ከፓስተር ተስፋ ልጀምር አሁን የነበሩ ፈተናዎች አመሰራረት ነው ወይስ ፈተናዎች አመሰራረቱ ፈተናዎች ቀጥሎ በሚቀጥለው ላይ ስለነበሩት በደርግ ዘመንና በቀጣዩ ስለነበረው ፈተና ነው እንግዲህ ኢትዮጵያ ውስጥ ድሮ በኃይለ ሥላሴ ዘመን ፈቃድ ተሰጥቷቸው የመጡና በየቦታው በየጠቅላይ ግዛቱ የዛን ጊዜ ጠቅላይ ግዛት ነው የሚባለው ተመደበው የሚሰሩ ሚስዮኖች ነበሩ ሚስዮኖች ቃለ ህይወት የተባለው በኋላ ኤስአይኤም ከመካነ ኢየሱስ ጋር የተያዙ የተለያዩ ፕሬስቢቴሪያን የተለያዩ ሚሽነሪ ነበሩ መንናይት አሉ እነኚህ ሁሉ ኖሮ ውጤቱ በተለይ በአዲስ አበባ አካባቢ ይሄን አክል አይደለም ማለት ነው በጣም ጥቂት ሰው 10 15 20 ሰው ቸርቻቸው ውስጥ ያሉ ናቸው ፔንቲኮስታል የሆኑትን ካነሳን ቀድመው ፈቃድ ተሰጥቷቸው ከሚሰሩት ሚስዮኖች ውስጥ ሁለት ሚስዮኖች ፔንቲኮስታል ሚሽን ነበሩ ፔንዴ ናቸው ሙሉ በሙሉ አንደኛው ፊንላንድ ሚስዮን ነው መርካቶ ነበራቸው ከዛም ጅማ ነበራቸው ሼቬ የሚባል ቦታ እንደገና አምቦም ታቢያ ያላቸው ወልመራ የሚባል ቦታ ነበራቸው ይሄ ግን ዋናው መርካቶ ፊኒሽ ሚሽን አለ ሁለተኛው አዋሳ ያለው ፊላደልፊያ ሚሽን አሁን የህይወት ብርሃን ቸርች የሚለው ማለት ነው ነኚህ ስሞች የህይወት ብርሃን ኢቭን ከድሮቹ ሚስካሊዮት ነኝ ሁሉ መሰረተ ክርስቶስ ነኝ ሁሉ በኋላ የመጡ ስሞች ናቸው እና እንግዲህ ጥያቄው ነኚህ የሚስዮኖቹ ከሆነ ቀደም አንዳንዱ ከመቶ ዓመት በላይ የሚቆጠር ዘመን ያሳለፉ ናቸው እንደ ቃለ ህይወት ያለው ኤስአይ ሚሽን ማለት ነው በደቡብ ውስጥ ወላይታ በተለያየ ቦታ ከምባታ ውስጥ የተለያየ ቦታ ውስጥ በሰፊው ዘርግተው የሚሰሩ ናቸው ግን ካቶሊኮችም ነበሩ ካቶሊክ ሚሽን ብዙዎቹ ወደ ሰባት ቤት ምናምን ውስጥ እንትን ብለዋል ወደዚህ አሁን ወዳለው ለሪቫይቫሉ ምክንያት ወደ ሆኑት ቸርች ወይ ስንመጣ የግዴታ ወደ ፔንቲኮስታሎቹ እናርፋለን ፔንቲኮስታሎቹ ያው አዋሳ አለ ብያቸዋለሁኝ በየአመቱ ኮንፈረንስ እንሄዳለን
ሁለተኛው መርካቶ ቸርች አለ ከመርካቶ ቸርች ወጣንና አንድ ወሰን ሰገት ትምህርት ቤት የሚባል ከፊል ከፈረንጆቹ ተለያይቶ ቻፕል ተከፈተ ሪቫይቫሉ ሌላ ነው ዋጋንን ትጨዋል ሰዎች ይፈወሳሉ ትልቅ ስራ ይሰራል በዛ ስራው በሌላ ወገን ደግሞ አሁን አንዳንድ ጊዜ እኛን ቸርች ታሪክ ሲያወሩ አንድ ይሄ ዞኑ ምሳሌ አይነት ነው ዞን ምን አይነት ነው ቢሏቸው ውሮቹ ሁሉም እንደጨበቁም ቢሆን የጨበጠ ሌላ አለ እግሩን የጨበጠ ዛፍ ይመስላል አለ እንደዛ ሁሉ ከአንድ አቅጣጫ የሚያወት አንድ በአንድ አቅጣጫ ያወራሉ ግን ትልቅ ቸርች ነበር አራት ተማሪዎች ደግሞ ጸሎት እየጸለዩ አራት ኪሎ የዩኒቨርሲቲ ተማሪዎች ነበሩ በኋላ ጆይን ካረጓቸው ውስጥ ኢንጂነር ግርማም ነበርበት እነኚህ ያሉበት ግሩፖች አሉ ትንሽ ናቸው መርካቶ በጣም ብዙ ነው በዛ ላይ ሙሎን ጌር ስትመሰረት ውይይት ተደርጎ የጋሻ ሰፋ መጽሐፍ ላይ ማይጠፋው ሰዓት ላይ በግልጽ ተጽፏል ውይይት ተደርጎ በውይይት አንድ ላይ እንሰራ ተብሎ ተደባለቀ ስም አልወጣም ሙሎን ጌር አልተባለ ሰባት ሰዎች ተመረጡ ሰባት ሰዎች ሲመረጡ አንደኛው ከዋሳ ነው የመጣው ሶስቱ ለትምህርት የነበሩት ድሬዳዋ ነው ማን ሐረር ነው ማለቴ ነው ሐረር የነበሩ ናቸው ግን አስተማሪ ሆነው ስራ ላይ የስራ ዘመናቸው ሲመጣ አስቀድመው ሁለቱ ዶክተር ቤተ እና ጋሻ ሰፋ መጡ ከነኚህ ተማሪዎች ጋር ተደባለቁ በኋላ ፓስተር ዘለቀ መጣ አሁንም መርካቶ ተደባለቀ ሙሎን ጌር ስትመሰረት ከተደባለቁ በኋላ ከመርካቶ ከመጡት ውስጥ ስድስቱ ሽማግሎች ሰባት ነው የተመረጠው ከመርካቶ የወጡ ናቸው አንዱ ብቻ ነው ፊሊፖስ ኪሜሪ ዶክተር ከአዋሳ የመጣ ያለው ከተማሮችም ጋር ነበረ ከዛ ካራቱ አሁን ሙሎን ጌር ተመሰረተች ያ ተማሪ ብቻ ነው የዛን ጊዜ የኦርቶዶክስ ቤተክርስቲያን የኢትዮጵያ ኮንስቲቱሽን አንድ ሶስተኛ ስልጣን ይሰጣታል ንጉሱ ሁለት ሶስተኛ ስልጣን ሲኖራቸው ቤተክርስቲያን ኦርቶዶክስ ቸርች አንድ ሶስተኛ ስልጣን ነበራት ስለዚህ የፈለገው ማረት ይችላልች እኛን ያሳድዱ ነበር አንድ ቸርች ሲዘጉ ሁለት ይከፈታል ያንን ሲዘጉ ሌላ ይከፈታል በቃ ብዙ አይነት ተጽዕኖ ነበረ ሰርኩለር አዞሩ ስማችንን አጠፉ በየቦታው ሰርኩለር ማለት ከላይ ለጠቅላይ ግዛቱ ከተጻፈ ለአውራጃው ለወረዳው ለምክትል ወረዳው እያለ የሚሄድ ነው በጣም የሚያሳፍር ነገር ክርስቶስ ከአንቺም ከኔም ይወለዳል እያሉ ይሄን ያደርጋሉ ገንዘብ ከሰማይ በጣራው በኩል ይወርዳል ይላሉ እማይሉት ቆሻሻ ነገር የለም ሲሉ ልክ አሁን ምንድነው እሳት ቤንዚን ስትጨምርበት የበለጠ እንደሚነድ ስደቱ የበለጠ ክርስትናውን አስፋፋው በጣም ተስፋፋ ቻሌንጁ ብዙ ነበር ከዛ በኋላ የኛን ቸርች ዘጉት ኃይለኛ እንትን አርገው ብዙ ልጆች ከእኛም መርካቶ ታስረናል ግን ወደ ከርቸል ያልወረድንም አይ ቲንክ መንገሄድ አለ አይደለም ከ6 ኪሎ ያለውን ግን ብሎንጌል ወስደው ከርቸል የጨመሩ ብዙዎች ታስረው ነበረ ከርቸሌውም ቤተክርስቲያን ሆነ የዛን ጊዜ የዳኑ ብዙዎች ነበሩ አይደለም እንዴ አዎ እና ምንድነው የዛን ጊዜ በእኛ መካከል ሁለት ታይ ቦታ ተከፈለን አንዳንዶች ምን ይሉ ነበረ እዚሁ እየተጽናናን ቤት ለቤት እየተገናኘን በቤት ለቤት ስብሰባ እንበረታለን እንጂ እኛ የሙሎንጌ ልጆች ማለት ነው ፈጽሞ ወደ ክፍት ወደ ሆኑት ቸርቾች እንዳትሄዱ የሚል አቋም ወሰዱ ነበሩ ያው መገናኘት ቤት ለቤት ትንሽ ሆኖ መጸለይ ሌሎች ደግሞ ምን አለበት እንሂድ የሚል አቋም ወሰዱ ነበሩ ቅድም እንዳልኩት እኔ እንኳን ብዙ ቦታ የዛን ጊዜ በየቸርቹ ስለምሰብክ ለኔ የትኛውም ቸርች አልሄድበትም ብለው አልነበረም ማለቴ ነው እና
አሁን ምን ሆነ በየቸርቹ ሄድን መስረተ ክርስቶስ ይገባን ኦሎምፒያ ትንሽ ነበሩ ቀስ በቀስ ወጣት ለወጣት አንዱ ላንዱ ሲሰልይ በመንፈስ ቅዱስ ሲሞሉ ቸርቹ ተቃዋሞችም ነበሩ የቆዩት አይደለም እንዴ እንደምታውቀው ግን ሁሉ ተቀየረ ብዙ ነገር እስኪለውጡ ድረስ ያ ቸርች ተቀየረ መካነ ኢየሱስ ተገባ በየቦታው ባፕቲስት ተገባ የሄዱት በየቦታው ተበትነው ሄዱት ሁሉ አዲስ አበባ ያሉትን ቸርቾች በሙሉ የጴንጤ ቸርች እንዲሆኑ አደረጉት በሌላ አገር የሌለ ኢትዮጵያ ውስጥ ያለ በረከት ምንድነው አሁንም እንኳን የሚገርማችሁ ስም እንጂ የትኛውን ቤተክርስቲያን ብትሄዱ አምልኮ አንድ አይነት ነው ሁሉም ቦታ በልሳን ይናገራሉ በመንፈስ ቅዱስ ነው ሁሉ ነገር የሚደረገው ትንቢት ይተነበያል ይሄ ሊሆን የቻለበት ምክንያት በስደቱ ጊዜ ሁሉም ቦታ ስለገባን ነው እና በዚህ አይነት መንገድ ነው ስደት ነበረ ያው ደርግም መጣ አባሰው እንደውም አጦዘው ስደቱና መከራውን ከክደቱ ጋር ግን ያው ነፃነት መጣ ደግሞ ነፃነት አሉ እሺ የሚባል መዝሙር መጣ አይደለም ጌታ ኢየሱስ ይባርክ ጥሩ ተመልሼ የመጨረሻውን ጥያቄ ጠይቃለሁ ስለዚህ ስለቤተ ክርስቲያን ከዛ በፊት ግን ፓስተር ጳውሎስ አንተም ደግሞ በዚህ ጉዳይ ላይ በዚህ ርስ ላይ የቤተ ክርስቲያንን አመሰራረት አንተ ከመጣቃቸው አንግሎች ፓስተር ያልተቀሰው ብለህ የምትለው አንተም የመሰረተ ክርስቶስ ቤተ ክርስቲያን ኤሪያ ላይ የነበረውን አመጣጦች የተወሰኑ የምታውቃቸውን ነገሮች ያስተምራሉ የምትላቸው ነገሮችን ወይንም ታሪኮችን ብትነግረን እውነት ነው አሁን ፓስተር ተስፋ እንዳለው በኢትዮጵያ ህገ መንግስት ሃይማኖት የጋራ ነው ምንድነው የሚባለው የግል ነው አገር የጋራ ነው ሃይማኖት የግል ነው አገር የጋራ ነው የሚባል ህግ አለ በኮንስቲቱሽኑ ላይ አንዱን ሃይማኖት እንዲ የመክፋት ምናምን ነገር የሚል የለም ግን አንድ ሃይማኖት ደግሞ የበላይነት አለው ለምሳሌ ፍቃድ ሲጠየቅ በቃ ከመስራ ቤቱ ሰራተኞች ጀምሮ እስከ በታች በቃ ይዘጋል እንደዚህ ያለው ችግር አለ እንዳውም በዛን ጊዜ ክሎዝድ ኤሪያ የሚባሉ አሉ አሁን ለምሳሌ መሃል ከተማ ወንድ አዲስ አበባ እና ዋና ወንትኖች ውስጥ ዝግ ነው ለሚሽነሮች ይብን አሁን የሜኖናይት ሚሽን እስከ ገጠር ድረስ በደኖ የምትባል ቀደም የተቀስኩላችሁ እዛ ብቻ አይደለም እንዳውም ቫሊዎች አሉ እንትን ዙሪያ አካባቢ ገጠር መጨረሻ እዛ ድረስ ትምርት ቤት ሄደው ከፍተው ዋና አላማቸው ወንጌልን እንዴት ለማድረስ ነው እና በዛ በኩል ነበረ እና የነበረው ችግር ምንድነው ህዝቡ ያደገ ሲሄድ ቦታ የማግኘቱ አንዱ ዋና ችግር ነው ቦታ ለማግኘት የግዴታ ትምርት ቤት መከፈት አለበት ክሊኒክ መከፈት አለበት እንዲደረግና በዛንም ሄደው ሌላው ዋና ችግር የሆነው ቤተክርስቲያንም ያደገች ስትሄድ የጸጋ ስጦታዎች እኔ አስተውሳለሁ ገና ሃይ ስኩል ያለን ከናድሬ ከተማ እነ ወንደሰን የሚባል አንዱ ደግሞ አሁን ካሊፎርኒያ ነበር ወደ ጌታ ሄደ ወንድም አለ እነሱኛ ጋር ይመጡ ነበር እና እኛ መጽሐፍ ቅዱስን እናቃለን በመንፈስ ቅዱስ ለመሞላት ሌላውን ነገር ምናቀው ነገር የለም ምን አዲስ ነገር አመጡብን ብለን በቃ ሪሰርች ማድረግ ጀመር ነገሩ መጽሐፍ ቅዱስም ይደግፈው ነው ለአንዳንዶቹ ተጸለየ አንዳንዶቹ ተሞሉ እኔ ለምሳሌ ብዙ ጊዜ ተጸሎ የሉኛ ምንም ነገር የለም እኔ መንፈስ ቅዱስ የተሞላሁት ሴሚናሪ በግሌ አንድ ክሎዚት ውስጥ ገብቼ ስጸልይ ምን እንደነካኝ አላቅም እና ከዛ በኋላ ትልቁ ችግር በቤተ ክርስቲያን መሪዎች ይሄ ምን አይነት ትምህርት ነው ያመጡ ብለው በጣም ትኖረ ወጣቶቹ ብዙ ስለሆኑ ይሄ ነገር ደግሞ የሙሉ ወንጌልም ቤተ ክርስቲያን የተጠናከረች ስለመጣች እነኝ ሰዎች ከሚወጡ በቃ ተዋቸው እስቲ መጽሐፍ ቅዱሱ የሚለውን ይታይ ተባለ እና መጽሐፍ ቅዱሱም የሚደግፈው ነገር ነው
بايك أبلو تنبقى يهون كده من الدرك طوال بزي مكنيات اندازة اللي نقر نبرا ليلاون كده بدرق كزين وانا وطلق وفتناي نبرا بن بهاي لسلاسهم كزين چگر نبرا بيبوتاو بدبك سبسوا سلميون يتكتاتلو مدبدبو اللي منامنو اللي اندازي اللي چگر اللي بدرق كزين يمجمّر يابلو انتنيالو إيفانجيليكال تشيرشوتشين مزغات نبرا አሁን በዛ ጊዜ አልተዘጉ ቤተክርስቲያኖች የመካና ኢየሱስ አልተዘጋም አንዳንድ የቃለ ህይወትም አልተዘጉም የሙሉ ወንጌል መሰረተ ክርስቶስ ሌሎችም እንዲህ በተለያየ ስምንትን ሚሉ በሙሉ ተዘጉ ንብረቱም ሁሉ ነው የተወሰደው ቤተክርስቲያኑም ንብረቱም የኛ ቸርች በተለይ አስተውሳለሁ የባንክ አካውንቱ በሙሉ ኢቭን ጋስት ሃውስ ነው ነበር አፖሊ ኦሎምፒያ ያንን ሁሉ ለሊት መተው ነው በትራክ በ من تد مكينا ما عندهنا يتاوكم أجزاو تيودو تكاونو لو ألغا من آمن سايكر اندازان دازيان لو تزنو وچنا برو ميگر ما چوغن آون ينيا چرچ سيزگا أثرارات بيتا كريستيان نو من آمن نبرا يو اندرگراوند هيدن كذابو حالا چرچ سيكافت كمتو بيتا كريستيان بلاي نبرا انا سدت مكرا لبيتا كريستيان يمياز انا عندو اذا سنسبسب كله وسنن نو لمثاله بتام بتام سيكريتيف نو لمثاله ازي بيت ميسبسبوتن سوتش ازي جا يالو سوتش انما اندم يسبسوا اياكو مكنياتوم اندو جا كله مياكو كونا اندو سيدبدل اذا اذا منسبسب عالم بلو ندايازو نو اندزي يالو كله نبر اندو يتردانو نغر مندنو بيتا كريستيانن ميغلات مچوتنا ደስታ በቃ ለቤተ ክርስቲያን አጥፊ እኛ ሴሚናር ይያለን አንድ ፕሮፌሰር ነበረን ሆፍማን የሚባል እና ሲነግረን ምን አለ እሱ ከዌስት ጀርመን የመጣ ነው ፕሮፌሰሩ ዌስት ጀርመን ውስጥ ነጻነት አለ ቤተ ክርስቲያን ግን እየሞተች ነው ያለችው ኢስት ጀርመን ግን ስደት አለ መታሰሩ አለ ዘ ቸርች ዋስ ሶ ስትሮንግ በቃ ምንም ሊነካት አልቻለም እና ስደት ለቤተክርስቲያን ቤተክርስቲያንን ያጠፋ ያጠነክራል ያበረታልና እንዳውም ያ የስደቱ ጊዜ ለቤተክርስቲያን እንደ ጀርባ አጥንት አርጎ አቁሞ ያዘያን ጊዜ ነው ለምን የምእዛ سنሰበሰብ እናውቀዋለን ብንያዝ ያወህን ቤት ነው ምክንያቱም መንግስት ከአስር ሰው ነው ምናም ብቻ አስርም ባይሆን መንግስት የማያቀው ስብሰባ ተሰበሰቡ ነው እንጂ በሃይማኖ ምክንያት አይደለም ትያዘው እና ወይ ከያፋ ጋር ወይ ደግሞ ከሲአይ ጋር በቃ ብቻ ያያይዙታል ከሚያያይዙት ጋር እንደዚህ ያለ ሁሉ ችግር ስለነበረ እዛ የሚሰበሰቡ ሰዎች የሚመጣውንም መከራ ለመቀበል የተዘጋጀ ሰው ነው የዝም ብሎ ማስመሰል ወይ ያልሆኑትን ሆኖ መቅረብ የለም በዛ ጊዜ ውስጥ ከታያስክ ችግር አለ እግዚአብሔር ግን በዛ ሁሉ ቤተክርስቲያንን አቁሟል ያንዶ ያየው ተየነን ነው ስለ ስደት ታሪክ ለሚፈልጉ ወጣቶች አጭርቃል ነው አንድ ደቂቃ ማለፍድም ምናልባት few seconds በኃይለ ሥላሴ ጊዜ የነበረው በኃይለ ሥላሴ ዘመን የነበረው ስደት ቀጥታ ሲሶ መንግስት ከነበራት ገ መንግስቱ sultans ከመሰጣት ከኦርቶዶክስ ቸርች ነው የነበረብን ስደት ሁሉ ቀምሰናል እዚህ ውስጥ ያለ ነው ይሄ ሌሎች አው ደብረ ዘይት አሁን ባህር ዳር ብዙ ቦታ ተደብድቧል በኃይለ ሥላሴ ጊዜ በቀጥታ ከኦርቶዶክስ ቸርች ነው ማዘዝ ይችሉ ነበር ራሱን ሰለሞን ከድር ይባል ነበር የፈጥታ እንትኑ ለሱ ጽፈው ሰርኩለር እንዲያስተላልፍ በየጠቅላይ ግዛቱ ሁሉ እና ስደቱ ቀጥታ የመጣው ከነሱ ነው የሚያዘጉትም እነሱ ናቸው የደርግ ዘመንን ካሰባችሁ ስደቱ አሁን በቀጥታ ከመንግስት ነው ምክንያቱም ካህዲ ናቸው እግዚአብሔር የለም ባዮች ናቸው ዘሌኒን የምናምን ሪሊጂን ያው መርዝ ነው ኦፒም ነው የሚል ነገር ተቀብሎ ያመኑ ስለሆኑ እንደ ተቀስከው ቅድም ሲአይኤም ምንም ሁሉ የሚሰራው በእነሱ ነው ስለሚሉ ቀጥታ መንግስት ነው ደርግ ነው ስደቱ የመጣው ይሄ ሁለት ነገር ግልጽ ይሆንላችሁ ጌታይ ባርክ በጣም ጥሩ ጭማሪናት
አሁን ወደ ፓስተር መንግስቱ ለሄደና ፓስተር ደግሞ እንድትጨምረልን እንፈልገው አሁን ከተናገሩት ላይ ሞር ኢምፖርታንት ነገር ካለ ብትጨምርበት ጥሩ ነው ካልሆነም እንደ ትራንዚሽን እንዲሆነን አሁን ያለውን የቤተክርስቲያን ፈተናን በተመለከተ ሆኖ ከዛው ጋር ደግሞ በተያያዥነት አንተ በዛኛው በስደቱ ዘመን ደግሞ ያሳለፍከው ነገር ካለ የምትለን ነገር ካለ አጠራ አድርገህ እሱን ጠቅለለህ ወደዚህ ብትመጣል። ኦኬ እነሱ ካሉት የተለየ ብዙ የለኝም። በተለየ የአዲስ አበባውን ቤተክርስቲያን አጀማመር የሙቭመንቱን ምኑን ፓስተር ከኔም የበለጠ የሚያውቀው እሱ ነው። እሱ ማከሉ የዛን ጊዜ የነበረ ነው እንድ ደሞ ካገልጋዮቹም አንዱ ነበር የዛን ጊዜ። እኔ ዝም ብሎ በተባራሪ እንትን የምለው ነው። ግን አንድ ነጥብ ጠቅሼ ላለፍ የምፈልገው ምንድን ነው፣ ስደት የመጀመሪያው በተለይ የሙሉ ወንጌል በሙሉ ወንጌልና በፔንትኮስታል ውስጥ የነበረው ስደት ያው ከመንግስትና ከእንትን ያለው እንዳለ ሆኖ ከመንግስትም ሆነ ከኦርቶዶክስ ቤተክርስቲያን ያለው እንዳለ ሆኖ ሙሉ ወንጌል ግን የነበራት ሌላው እንትን ምንድነው ሌሎቹ ኤቫንጀሊካል ቸርችስ ያንን የሙሉ ወንጌልን አስተምህሮ አይቀበሉም ነበር። ስለ መንፈስ ቅዱስ መሞላት፣ በልሳን ስለ መጸለይ፣ ስለ ትንቢት አሁን ኮመንሊ በቃ በየቤተ ክርስቲያን ውስጥ ዋና ፕራክቲስ የሆነውና የታወቀው ነገር የዛን ጊዜ ከሙሉ ወንጌል ውጪ ተቀባይ አልነበረው። ከሙሉ ወንጌል ለወጥቶ ለአገልጋዮች እንኳን ሌላ ቦታ ለመሄድ ትልቅ ግድግዳ ነበር ያ ነገር። ምክንያቱም እኛ አሁን ሃይ ስኩል ሆነን አምቦ የባፕቲስት ሚሽን ያለው በኋላ የገባንበትና የተለወጠው ጀነራል ኮንፈረንስ ባፕቲስት ያ እና ግን ይሄ ሙቭመንት የሙሉ ወንጌል ወይንም ደግሞ ሪቫይቫል ነው ሪሊ በኢትዮጵያ ውስጥ የመጣው የመንፈስ ቅዱስ ሪቫይቫል የዛን ጊዜ ጋሽ መኮንን ጌታው ነው መጀመሪያ ይዞት የመጣው። ይሄ ሰውየም አስተማሪ ከሐረር እንትም ብሎ ጌታን የተቀበለው ሐረር ነው እና ከዛ እንትም ብሎ የመጣ አስተማሪ ራሱ መኖሪያ ቤት ውስጥ ነው እንትም ብሎ ለፓስተር መርድ እና ሌሎችም ሁሉ የዳኑት እዛ ነው። ከዛ በኋላ ያን አንድ አመት አገልግለው ሲሄዱ ነው ያ ሰርኩለር የወጣው በመንግስት የወጣው እንትን እና ይዘጉ ተባለ። በሙሉ ሲዘጉ የሆነው ነገር ምንድነው ሌሎቹ ቤተክርስቲያኖቹም ሪዚስት አደረጉ። እንዳላደረላ አሁንኛ እዛ አምቦ የነበረው እንትን ባፕቲስት ውስጥ ለመግባት ትልቅ ችግር ነበር። በኋላ ምንድነው የተወሰኑ ሰዎች እኔ ጋሽረጋሳ ያልኳቸው ሰውዬ እሳቸው ደግሞ መንፈስ ቅዱስን ተሞልተው ስለነበረ ጋሽረጋሳን እንከራከራለን ብለው ተነሱ። ሰይፉ ነበርን ፓስተር ሰይፉ በኋላ ማለት ነው ተከታዋቂዎቹ ወገን ነበርሱ። ከዛ ጠርተው ጋሽረጋሳን ተከራከሯቸው እና ሊቋቋማቸው አልቻሉ። በኋላ ፓስተር ሰይፉ መጽሐፍ ላይ ተጽፏል አንደኛው መጽሐፍ ላይ ጋሽረጋሳ አዲስ አበባ እንትም ብሎ ህልም ያያሉ። ሂድና ወዳምቦ ተመለስ እና እዛ ምንድነው 9 ብርጭቆ ውስጥ ውሃ ስሞላ ነው በህልማቸው ያዩት እና 9 ሰዎች አሉ መንፈስ ቅዱስ የሚሞሉ ሂድ ብሎ እንትን ይላቸዋል። አምቦ እንደዛ አዋርደው ይላክም ቦታ አልሄድም ብሎ ከእግዚአብሔር ጋር ለብዙ ጊዜ ተከራከሩ። ከዛ በኋላ እግዚአብሔር ሄዳላቸው ልክ ሄዱለት ፓስተር ሰይፉ ደግሞ በቃ እንትም ብሎ ነበር በጣም በመንፈሳዊ ነገር በጣም ባድ ሼፕ ላይ ነበር ያለው። አገኛቸው ዛሬ ፈልጎታል እርሱን ብሎ ወስደው 9 ሰዎች ልክ እንደተባለው የዛለት አስተምሮ ማታ መንፈስ ቅዱስ ተሞሉ። ታሪኩ ተለወጠ።
ከዛ በኋላ ያጋሽ መኮንን መንገል ላይ ሰድበው ነበር አለ ፓስተር ሰይፉ። ይሄ ካዲ እዚህ መጥቶ ምንትን ይያል ከኋላ ከኋላ ይሄድ ሰድበው ነበር አለ። እና በኋላ አሁን ምን ሆነ እነሱ ራሳቸው የሚሽነሮቹ እና እነዚህ አሁን እንትን ያሉት ኢንቫይት አድርገው ሚሽን ውስጥ አምቦ ሆስፒታሉ ግቢ ውስጥ ሆስፒታል አለ የሚሽን በዛን ጊዜ ሚሽነሪዎችም የሞኑት ራሳቸው አንዴ ለማስራ መስራት ነበረባቸው እና እዛ መተው መታችሁ ማምለክት ይችላልላችሁ የሚባል አንድ ቦታ ተሰጣቸው። ቦታው ሆስፒታል ነው። አምቦ እንግዲህ የቃልች ሀገር ነው የሰይጣን ሀገር ነው። አሁን እዛ ድሬሰር ስኩል ውስጥ ነው የሚደረገው ስብሰባው እና የመጀመሪያው ስብሰባ ሲገኝ ሆስፒታል ውስጥ የተኙት መጮህ ጀመሩ። እዛ ሆስፒታል ዋርድ ውስጥ ያሉት ማለት ነው አጋንንት ከዛ መጮህ ጀመረ። ምን መጣ ተብሎ ጉድ ሆነ። እዚህ ተሰብስበው ሲዘመር እዛ መጮህ ተጀመረ። ያምቡሪ ባይባል የተወለደው በዛ አይነት መንገድ ነው። ከዛ በኋላ ቸርቹ ቦታው ጠበበ። ዋናው ቸርች ግቡ ተብሎ ቸርች ተገባ። ከዛ በኋላ ያው የቃልቾች ታሪክ ደምፋ የሚባል የታወቀ በጃንሆይ ፊታውራሪነት የተሰጠው ትልቅ ቃልቻ ነበረ። የሱ መንፈስ ተመታ። ዛትስ ሃው የዚህ የሪቫይቫሉ እንትን ከአዲስ አበባ ውጪ የሆነው ነው ይሄ የምነግራችሁና ዋናው ላለው የፈለኩት ፖይንት ግን ምንድነው ሪዚስታንሱና እንትኑ ስደቱ ከመንግስትና ከኦርቶዶክስ ብቻ ሳይሆን ሌሎች ኤቫንጀሊካል ቸርችም እንደዛ ነበሩ። በር የተዘጋብን ነበር ለብዙ ጊዜ። እንደውም ሁሉም የተቃዋሚ ነበሩ። በልሳን መናገራችን የሰይጣን ቋንቋ ነው ይሉ ነበር። SIM tract እኔ ነበርኝ ከኢትዮጵያ ስኮታ ድረስ አሳትሞ እንዳትቀበሏቸው እነኚህን የሰይጣን ቋንቋ ነው የሚናገሩት እያለ SIM ራሱ ያባዛ tract ይረጭ ነበር። እና እነሱ እንደ ስለመሰላቸው እንን ፔንቲኮስታሊዝም ይቃወሙ ነበር ሁሉ ቸርቾች። ግን የሚያስገርመው እየተቃወሙ የሙሎንጌል ከተዘጋች በኋላ ወጣቶች በየቦታው ሲገቡ የጀመረው ከተላልቆቹ አይደለም ከመሪዎች አይደለም ከወጣቶቹ ጀመረ። ሲል በዛ ሊቆጣጠሩት አልቻሉም። የመሪዎቹ ማብዛኛዎቻቸው ልጆቻቸው ሁሉ ሳይቀር ተቀየሩ። ኢቭን መርካቶ እንዴት አሁን የቃለ ህይወት ቸርች እንደተቀየረ አለማየው በደንብ ያውቃል። መርካቶን ተስሎነ አቶ ከደሞ ራሳቸው ከከምባታ ከመጡ በኋላ ተቃዋሚ ነበሩ። ልጆቻቸው ሁሉ ፔንቴ ሲሆን ከዛ በቃ የፔንቴነት ኢትዮጵያን ሁሉ ወረረ። አባባ ከደሞ ነን አቶ ከደሞ ማለት አባባ ከደሞ እኔ ጋሽ ከደሞ ነው ምንላችሁ? አዎ አልተሰማምና። አዎ ግሩም አስተማሪ ናቸው። ግሩም ግን መጽሐፍ ቅዱስን ያውቃሉ። ግን ይሄንን የመንፈስ ቅዱስን ነገር እነሱ ስላልደረሱበት አይቀበሉትም እና ስም እየሰጡት ነበር። ትክክል ነው። ያ እና ሌላው ጥያቄ ምንድን ነበር? መለስኩ። አዎ የቆንጆ አርገ መለሰዋል። የመጨረሻው በዚህ ርዕስ ላይ የሚኖርን ጥያቄ ግን አሁን ደግሞ ያለችው ቤተክርስቲያን በኢትዮጵያ ቤተክርስቲያን ላይ ወንጌል ተስፋፍቷል በስፋት ወደ 25 ሚሊዮን አካባቢ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ተከታዮች አሉ ተብሎ ይታሰባል። እንግዲህ ዳታው ምን ያህል እውነት ይሁን እርግጠኛ ባልሆንም ብዙ ሰው አለ። ያኔ ከነበረው በእኛ ድሜ እንኳን ከምናስተውሰው ከፍተኛ ለውጥ አለ። በዚህ ውስጥ ግን ያለው ተግዳሮቶች ደግሞ እንዳሉ እናውቃለንና ከዛ ውስጥ ምን ተግዳሮት ይታይሃል ወይም ምን ደግሞ በምን በልኩ ተግዳሮቱን ካነሳን ምን ይሆን መፍትሄው የሚለው ነገር እንድናወራበት። እንደውም እኔ ዶክተር ንጉሴ ቆይታል ከነገረኝ ይሄ ስታትስቲክሱን ማለት ነው ወደ 30 ሚሊዮን እንደዚህ ነው። አሁን ኤቫንጀሊካል ኦፍ ኮርስ መካነ ኢየሱስና ቃለ ህይወትን ትልልቆቹ እንግዲህ እነሱ ናቸው። እነሱን ባይ ዘ ዌይ እሱን እንትን ከመላታችን በፊት ግን
በዛን ጊዜኛ እንደዚህ በመንሰደድና አንተም በመንል ጊዜ ቃለ ህይወትንና መካነ ኢየሱስንም ጨምሮ ትልልቆቹን 3% አይሞላም ነበር የኤቫንጀሊካል ቁጥር ለዚህ ነው እንደልባቸው በቃ እንትን የኔና የቄስ ጉዲና ፎቶ ያለበት ቡክሌት አለች ከሌሎች ለአንዳንድ ወጣቶች ለሰታችሁ ይችላልሉኝ የአብያተ ክርስቲያናት ህብረት አልነበረም የኦርቶዶክስም አያባል በዛት አለበት እዛች መጻፍ ላይ እኔ ፎቶ አለችበት የያንዳንዱ ቸርች እና ቃለ ህይወት ክሌም የሚያድርገው 500 ሺህ አባል አለን ብሎ ነበር እና መካነ ኢየሱስ 500 ሺህ አለን ነበር የሚሉት የዛን ጊዜ የኛ ቸርች ሙሉ ወንጌል 50 ሺህ ይባል ነበር መሰረተ ክርስቶስ ሌሎቹ በጣም አነስተኛ ቁጥር ነበር የዛን ጊዜ እንደ ሪቫይቫሉ እንደጀመረ አሁን የቤተ ክርስቲያን ቁጥር ነው አንዳንዱ ቦታ 50 ሺህ አሁን ለሙሉ ወንጌል ስንት ቸርች አለን ነው የሚሉት ኦልሞስት 3 ሺህ ምናምን ሊሞላን ቸርች ምእመን አይደለም እና ትንሽ ነበሩ ለለ ነው እኔ ቡክሌት አለኝ ፐርሰንቴጁን ነው ማለት 500 ሺህ አባል ብቻ ነበራቸው ሁለቱ ፐርሰንቴጁ ያኔ 3 የማይሞላ ኦፍ ኮርስ ነው የህዝቡም ቁጥር ፕሮፖርሽናሊ ዝቅ ያለ ነበር ፐርሰንቴጁና በዛን ጊዜ ንጉሴ ነገረኝ ባልኩ ጊዜ ወደ 28000 ወደ 30 እንትን ሚሊየን ሳይሆን ፐርሰንት 30% ደርሷል የሚባል እንትን ነበር this is critical number critical number ማለት በስታቲስቲክስ እዚ እንትኖች ይኖር ይሆናል ኢንፍሉዌንስ የሚያደርግ ነምበር ማለት ነው ኢትስ ኖት ኤ ማጆሪቲ ወይም ለማጆሪቲ የማይጠጋም ግን ምንም ነገር ኢንፍሉዌንስ ማድረግ ይችላል ክሪቲካል ነምበር ሲደርስና እንደልባቸው አሁን ቤተክርስቲያን መዝጋት አይችሉ ምክንያቱም ብዙ ነው ያለው የቤተክርስቲያን እንትኑ እና የዛን ጊዜ የሚደርስብን ስደት አሁን ሊደርስብን አይችልም እና ያ ነው እንግዲህ እኔ እንትን የምለው አሁን what was the question አሁን በውስጥ በኩል ያሉትን ተግዳሮቶች እኔ ለእምነቱ ለክርስትና ቻሌንጅ ያን የነበረው ጥራቱ የክርስትናው ምክንያቱም ሰው የሚታሰርለት ወንጌል ነበር ሰው ዋጋ የሚከፍልለት ወንጌል ነበር ዛሬ ደግሞ የምናየው የምንሰማው ሁሉንም ብለን ተቀለለን ባናይም ብዙ ጥራቱ ላይ ወይንም ደግሞ ክርስትናን ሊኖርለት እንደሚገባ የተኖርለት አይደለም በምእመን ሌቭል ሳይሆን ኢቭን በአገልጋይ ሌቭል በሚባለው ቦታ ያለው ነገር ትንሽ ያሳዝናል አንዳንድ ነገርና ይሄ ፈተና ናቸው እነኚህ ነገሮች ለቤተክርስቲያን እና እነኚህ ፈተናዎች እነኚህ ከዚህ ውስጥ አንድ የምታነሳው ፈተና ካለ ብዙ ምክንያቱም እኛ ንጥቀስ ካለን ብዙ አይነት ተግዳሮቶች አሉ እና ከነኛ ውስጥ ግን አንተ መፍትሄ ጭምር ያለህ ነገር ካለ ይሄ ነገር ቢሆን ለቤተ ክርስቲያን እድገት ይረባል በዚህ ሰዓት የምትለው ነገር ካለ እሱን ብትጨምርልን ምንድነው ያው የአስተምህሮ ጥራት የለም በአሁኑ ጊዜ እና የአስተምህሮ ጥራት ደግሞ የሌለው እኔ እንደ እስከሚሰማኝ ድረስ ይሄ ስፔኩሌሽን ሁላችንም እኩል ልንመለሰው የምንችለው ጥያቄ ነው ይሄን ጥያቄ ለመመለስ አባት መሆን አያስፈልግም ማለት ነው እና ግን ምንድነው የዛን ጊዜ በእኛም ጊዜ ቢሆን በእንትን ጊዜ ሰው ሁሉ ተምሮ የእግዚአብሔርን ቃል አውቆ ለማለስ ሳይሆን there is that ምንድነው ፈሪሃ እግዚአብሔር ነበር በህዝብ ውስጥ ትልቁ ነገር አሁን ፈሪሃ እግዚአብሔር የቀረበ የወረደበት ጊዜ ነው እና ወንጌል የሰው ወንጌልን ለመስበክ የሚነሳው ሁሉ እግዚአብሔርን ለማገልገልና ለጥሪ መሆኑ ቀርቶ ከሌላ ሞቲቭም የሚነሳበት ጊዜ ነው የጥቅም ሞቲቭ ሊሆን ይችላል የዝና ሞቲቭ ሊሆን ይችላል እና ኦፍ ኮርስ አንዳንዱ በጣም ስቶ እስከ መሄድም ደርሷል መፍትሄው ምንድነው ነው ያላውቅም ምንም እንትን የለኝም ምክንያቱም ይቅድም እንደተባለው ነጻነት ያመጣው
لذي بقى كلنا غير نسعى كم هون يتنسى يمت على كنات سلهونا دمو لكنات هو especially materially rewarding يهونا سلامة تاسة وجه تكم سلام يا جنوبات ملسوني من عندهنا على كن it is beta Christian is on a sad low point line ويرلكو بينهم مايو. Thank you, Doctor. Zilai, Grillo, Tatron, Chamarar Gachu, Yayano, Hinant, Yakelam, Dianasano, Nantabot, Atanet Gaziachu, you beta Christian Fatanak, Adam Dana Garachu, Sedetano. Zari Laila, Lowet at Degmo, Yaya Trella, Trutnegaral, Na, Kazaust, Pastor Mangaston Stotal, Yet Mert Tarat Manesno, Well Nantas and Namet Audagmo, Nanta Degmo. Pastor Paulo Sanstenanker, Yannin, Nyaga Yachlotatu, Nagalayit Akmanal, Yinnin Betatawut, Wim Betanasum, Telun and Nagarari La Yaya Challa, Chutan would get Wim, Yevita Christian Fatana, Sundat. Machem, Kadem, Doctor Mangustundalo, Yalon Chigur, who latched him in Nakoimas Lenyan, and Gedi Andena, and down there we much Arasha solution, be Masabunagar. ወደ ትክክለኛው የእግዚአብሔር ቃል መመለስ ባሁን ጊዜ ማንንም ሰው ተነስተ ነብይ መሆን ይችላል ቤተክርስቲያን መክፈት ይችላል በተለይ በእኛ ሀገር ሁለተኛው ነገር እንደ ቢዝነስም ይታያል እዚህ ቦታ ያዋጣል ወይ እንደዚህ ቦታ የሚባል ነገርም እንደሚያረጉሉ ሰምቻለሁ እንግዲህ ይሄንን ስትመለከቱት አንድ ከጥቅም ጋር የተያዘ ነገር አለ ሁለት مصحف قدوسن باوقت يغزابير قال بميلو درجه سايحون يسمو سميت يتتنى بيت اقطاچا بنوسدو تدماچنت ياغنيال بميل عينت نغير يمسرى نو ميمسلو انا بزي عينت ايهن نغير است انفولف يهونوتن سوتش ترى ايه نغير اند غزابير قال الله ير ايه نغير اند تكل ادلم لبن اندي هونال بتلواچوم ايسموم اني ايتوبيا يالهون ጥቂት አገልጋዮች ጋር ቁጭ ብዬ ተነጋግሬያለሁ እንዴ ይሄን ለምን ሀያትሉም ለምን እንደው እንዲህ ያለ ነገር ምደረክላቸው ያሉኝ ነገር ቢኖር ምንድነው እንዴ ሰው አይሰማም አንደኛ አገልጋይ እንኳን ሲጋበዝ አገልጋዩ አለ እንደገና ደግሞ በጸጋ የሚያገለግል አለ ጸጋ ነው የሚባለው እና እንደዚህ ያሉ ችግሮች ሁሉ አሁን በቅርብ ጊዜ እንኳን ሰምቻለሁ እንትኑ ብቻ ሳይሆን እንደ ድሮ ዝም ብሎ ማን ነው ጥሩ የእግዚአብሔር ቃል እንደው መገለጥና የእግዚአብሔር ቃል ሙላት ያለው ሰው ተብሎ አይደል ማገልጋይ የሚፈልገው ምናልባት ምንም አማራጭ ከሌለ አገን በስብከት የሚያገለግላለ ደሞ ህዝቡ በሚፈልገው ነገር የሚያገለግላለ እንግዲህ እነኚህ ነገሮች ለማስቆም ዶክተር እንዳለው እንዴት እንደሚደረግ አላውቅም ግን አሁን ሰው የተነገረው ነገር ሁሉ የተሰጠው ተስፋ ሁሉ ባዶ ሆኖ ሲያገኘው ምን ወደ ማለት ሄዷል እነኚህ አጭበርባሪዎች ናቸው እነኚህ እንደዚህ ናቸው ብሎ ወደ መሳደብ ይሄድ ያለበት ጊዜ ነው ከዚህ ለማምለጥ ኡነትን ታውቃላችሁ ኡነትም አርነት ያውጣችሁ ለዋል ይላል እግዚአብሔር ቃል ሰውን ያንን አርነት የሚያወጣውን ወንጌል መስበክ ነው ዋጋ ያስከፍላል ያስከፍላል ነገር ግን ውሸት ምን ጊዜ ውሸት ለሆነ የጊዜ ሁኔታ እንጂ ይሄ መነሳቱ አይቀርም እና ትልቁ ጸሎት መደረግ ያለበት ምንድነው እግዚአብሔር ይሄንን አይነት አሰራር ራሱ በራሱ መንገድ እንዲነቅል እና ሪቫይቫል እግዚአብሔር እንዲያመጣ መጸለይ ይመስለኛል አንተ ነው እንደይደው ይሄን ጥያቄ ሳን መልሰውታል ሪሊ ኢትዮጵያ ውስጥ ያለው ችግር ሰፊ ነው ሰፊ ከመሆኑ የተነሳ at one time ድሮ እኛ በነበርንበት ጊዜ ቁጥሩም ያሁን ወክል አልበዛም እርግጥ ሪቫይቫል አለ አብያተ ክርስቲያናቱ ህብረት አላቸው ስተት ነገር ለማረም እንችል ነበር አንድ ላይ ሆነ ብዙ ጊዜ ደግሞ አርመናል ለቁጥሩም ይችላል አሰት ትምርት ሲመጣ የተለያዩ ነገሮች ሲመጡ አርመናል አብዛኛውን ከኛ ቤተክርስቲያን
ኢየሱስ ብቻ የሚሉ ግሩፖች ሲነሱ ጓደኞቻችን ናቸው የጀመሩት። በኋላም ዲሞኖሎጂ በመጣ ጊዜ ባንድ ላይ ሆነን እንደ የኢትዮጵያ ቤተክርስቲያናት በሙሉ አንድ ላይ ሆነን መሪዎቹ ለማረም እንችል ነበር። አሁን ከቁጥጥር ወጥቷል። ሰውም ወደ 30 ሚሊዮን ነው የሚሉ ያኔኮ በጣም ጥቂት ነው ሰው። ግን እኛ አሁን እናተኩረው ኔጌቲቭ ላይ ብቻ ነው። ጥሩም ነገር አለ። ሪቫይቫሉም አለ። ትክክለኞችም አሉ። ሐሰተኞች ያሉ ተናክል ትክክለኞች አሉ። ትክክለኛም ወነተኛ አስተማሪዎችም አሉ። ሐሰተኞችም እንዳሉ ማለቴ ነው። ለወጣቱ ትንሽ ችግር የሚሆነው ዘመኑም ተቀይሯል። አሁን በእኛ ጊዜ ቅድም ፈሪሃ እግዚአብሔር ተባለ። ፈሪሃ እግዚአብሔር ነበረ፣ ባህል ነበረ፣ የባህል ተጽዕኖ ነበረ። አንዳንዱ ነገር ድሮ ኢትዮጵያ ውስጥ እኮ አንድ ሰው ግፋ ቢል ልበላሽ ቢል እንኳን መሆን የሚችለው ወይ ይጠጣል ወይ ያጨሳል ወይ ዝሙት ገበያ ይሄዳል። የተወሰኑ ነበሩ። ዛሬ ሁሉን መሆን ይቻላል። ዘመኑ ይሄ ቴክኖሎጂውም ምንም ተጨምሮ የሃጢያቱን አይነት አብስቶታል። ደግሞ ምቹ ነው። ምቹ ነው እኮ ዛሬ ሰው የፈለገውን ማግኘት ይችላል። አዲስ አበባ ውስጥ አሁን ድራግ የፈለገ ድራግ ማግኘት ይችላል። ባይገርማችሁ ያውን ፍናፍንት ነው ማለት ነው። እንኳን ምንድነው ወንዱ ወንዱን ሴት ሴቱን የሚሉት እንኳን ኢትዮጵያ ውስጥ ከመብዛታቸው የተነሳ ቤተክርስቲያን ማካሪ የቤተክርስቲያን መሪዎች ናቸው የነገሩኝ አሉ። ቸርች ውስጥ ኢትዮጵያ ውስጥ በእኛ ጊዜ ይሄ አይሞከርም። ራሱ ባህሉ ራሱ እንዲህ አይነት ሰዎች ካሉ አይ ቲንክ በሰፈሩስ ቀጥቀጣው በድንጋይ ይገሏቸዋል ብዬ ነው ማምነው። አዎ በፍጹም አሁን ጊዜው ተቀይሯል። ይሄ ሁሉ ነገሩን እንዳለ 100% ለማረም አያስችልም። ግን ማተኮር የሚገባን ደህናዎች አሉ፣ ጥሩ አስተማሪዎች አሉ፣ ጥሩ ቸርቾችም አሉ ያልተበላሹ። ሌሎችንም ደግሞ ለማቀዳት ከተቻለ እየተሞከረ ዞሮ ዞሮ ጌታ የሚጠይቀን በራሳችን ነው አይደለም? በራሳችን ስለሆነ ሁላችንም እውነት ይዘን እውነትን እየኖርን እውነትን ማስተማር ይገባናል። ጌታ የሚጠይቀን ያንን ነው። ደግሞ አንዳንዴ ዘሪ ሊዘራ ወጣ የሚለውንም ማሰብ ጥሩ ነው። ዘሩ ስንት ቦታ ወደቀ? አራት። ያፈራው ስንቱ ነው? አንዱ ነው። ሶስቱስ? የበቀሉም አሉ እኮ ያሉ እኮ ለቁጥር የገቡ። ግን አንዳንዱን እሾህ አነቀው ይላል አይደለም እንዴ? እዚህ ዓለም ምቾት ምናምን። አንዳንዱ ደግሞ ወፍ ለቀመው ይላል አይደለም እንዴ? የተለያየ ሰይጣን የለቀመባቸው አሉ። የዚህ አይነት ነገር ይታያል። ከዘሪው ምሳሌ ሊያጽናናን ይገባል። አሉ አሉ ደህና ዘር አለ። እና እንግዲህ እኛ ከዛ አንዱ እንድንሆን ወጣቶችም ቅድም አንስተናል፣ ወጣቶችም ብንሆን ያንን መልካሙን ዘር ለመሆን የሚቻለን ሁሉ ማድረግ አለብን። በጌታ እርዳታ ይቻላል። ሊረዱን የሚችሉም ሰዎች አሉ። ሙሉ በሙሉ 100% አልተበላሸችም የኢትዮጵያ ቤተክርስቲያን። አለ ዘር አለ። Thank you pastor. ትልቅ ነገር ነው ከናንተ ይወሰድን ያለ ነው ይወሰድ ነው። የመጨረሻ ጥያቄያችን ጋር ነው ምን እንደረደረው አሁን ወለት ነው። በቤተ ክርስቲያን ውስጥ ብዙ ቻሌንጆች ዛሬ እናንተ የዛ ውጤት ያንን ቻሌንጅ አልፋችሁ በዘመናችሁ የነበረው ነው ለኛ ያው ምስክር ሆናችሁ በዙሪያችን ያላችሁት። ስለዚህ እንደወጣት ለኛ ትልቅ ምስክርነትን ብቻ አይደለም ኢንካሬጅመንትም ነው። ዛሬ ላይ ደግሞኛ ላለንበት ቻሌንጅ ወጥተንኛም ነገ ደግሞ ከዚህ ውስጥ አልፈን ለሌሎችም ምሳሌ እንሆናለን ብለን እናምናለንና እግዚአብሔር ይባርካችሁ። እናንተ ማየት ለኛ ትርፍ ነው። ምክንያቱም በዘመናችሁ እርግጠኛ ነኝ ብዙ ደግሞ ወድቀው ደግሞ የቀሩም ይኖራሉ። ዛሬ ብዙ ኔጋቲቭ እንደምናወራው ማለት ነው። እግዚአብሔር ይመስገን። የመጨረሻው ምን ጠይቃችሁ አንድ ነገር ነው። በሁለት ደቂቃ ምትመልሱት ነገር ነው። ደቂቃ ነው የሚሰጣችሁና እንዲላል
በልጅነት በወጣትነት እንዲሁም እስካሁን ባለው ዘመናችሁ የተከተላችሁት ያከበራችሁት የኖራችሁለትን ያገለገላችሁለትን ያገለገላችሁትን ኢየሱስ ክርስቶስን በሁለት ደቂቃ ግለጹ ብትባሉ እንዴት ትገልጹታላችሁ? ፓስተር ጳውሎስ ካንተ ነው የምጀምረው ይሄን ጥያቄ። መቼም ማንኛውም ሰው በአንድ ከባድ ሁኔታ ውስጥ ካለፈ በኋላ ከዛ ሁኔታ የሚያሳርፈው ነገር ካገኘ ተመልሶ ወደዛኛ ሁኔታ አይገባም። ለብዙዎቻችን እስከዛሬ ላቆመን የቻለው ጌታ ያደረገውን ነገር በማየታችን ነው። እሱ አምላክ ሆኖ ሳለ እኛን ለማዳን በእኛ እዳ በእኛ ኃጢአት ምክንያት መከራ ተቀበለ። ክርስትና ማለት በአጭሩ ክርስቶስን መስሎ መገኘት የሚለው ነገር በሁላችን አምሮ ውስጥ አለ። ዋናው እያንዳንዱ ክርስቲያን ትኩረት ሊሰጠው የሚመስል ለካሁን ፊልጵስዩስ ምዕራፍ 2 ላይ እንደሚናገረው ይህ በክርስቶስ ኢየሱስ የነበረ ሐሳብ ደግሞ በእናንተ ይሁን። እሱ አምላክ ሆኖ ከዛ ወደ ምድር በሰው ደረጃ ከዛም ባነሰ መጥቶ እኛን ካዳነ ለዚህ እምነት እኛ ዋጋ ከፍለን መከተል እንደው ቢያንስ እንጂ የሚበዛ አይደለም። እና ስለዚህ ከዚህ ይሄን ጌታ እንግዲህ በዚህ አይነት ነው የምናየው። ለሌላውም አሁን ለሌላውም ልናስተላልፍ ምን ወደው ነገር ቢኖር ይሄ ነው። እኔ በክርስትና ደስ የሚለኝ ምንም የማባበል ነገር የለውም። ኢየሱስ ክርስቶስ እኮ ዓለምን በሙሉ ተከታይ ሊያረግ ይችል ነበር። ሀብታም አረጋቸዋለሁ እኔም ብትከተሉ ይሁንላችኋል ቢል። ምክንያቱም ታምራስ ያረግ አይተውታል፣ ብዙ ነገር ሰራ አይተውታል። ለደቀ መዛሙርት እንኳን ማንም እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉን ይሸከም እለት እለት ይከተለኝ ነው ያለው። ስለዚህ በክርስትና ውስጥ የማባበል ሰው እንዲመጣ የማድረግ ነገር የለም። እኔ ድሮ አስታውሳለሁ ሰንበት ትምህርት አዲስ አበባ ሳስተምር ወጣቶች አሉ የዳኑ ማለት ነው ይመስክራሉ ሄደው ሰው እንዲቀበላቸው ብለው እኔ ጠጪ ነበርኩ እንደዚህ አረግ ነበር እንደዚህ አን ብለን ሰዎቹ ጌታን ይቀበላሉ እንደዚህ እንዴ ይሄማኮ ጌታ በውሸት አይከብርም በፍጹም እንዲህ ያለ ነገር እንዳታረጉ እንዴ ተበቃ ሰውኮ በቃ ወዲያው ያለበት ነገር ስለ ወዲያው ነው ልቡ የሚከፈተው ኖ ወንጌል እንደዚህ አይደለም በእውነት ነው ወንጌል የሚሰበከው እያልኩ እምልበት ጊዜ ነበር እና ምን ልላችሁ ነው ክርስትና ደስ የሚለው ምንም ነገር የተሸፈነ ነገር የለውም። እሱም መከተል ዋጋ እንደሚያስከፍል፣ እሱም መከተል በረከት እንደሆነ፣ እሱም መከተል የዘላለም ህይወት እንዳለበት ግን ያለ ዋጋ እንዳይደለ አስቀድሞ የሚናገር እምነት ነው። አሁን ብዙዎቹን እምነት ብታዩ በቃ የሆነ ነገር እንደሚደረግላችሁ ይነግሯቸዋል። በክርስትና ግን እንደዛ አይደለም። እኔ ስለዚህ ክርስትናን በጣም እወደዋለሁ ማለት ነው። Thank you, Pastor. Pastor Mangustu, Kita Yesusan he en orkletan ya galak galkaun, ndi te galtso ala. Yeah. Dro li yochi stamur nabar biye shachu alo, in mramo li yochi iz nabara. Na, hul gizeh desi emilein, Oh, how I love Jesus. Oh, how I love Jesus. Oh, how I love Jesus. Because he first loved me. Yemilo? But I'm Turgumalu, Lenny. Mokniatum? Christos slowed the day no more. And አንዳንድ ጊዜ በጣም ይደንቀኛል እንደው ለመፈላሰፍ ሳይሆን ምንድነው ጌታ ኢየሱስ ኃጢያተኛ የተባለው መንግስቱ ለማብቻ ቢሆን ኖሮ የእግዚአብሔርን ቃል እንደምረዳው ለመንግስቱ ለማብቻ መጥቶ ይሞት ነበር። ዛት ማች ነው ጌታ ኢየሱስ ክርስቶስ ፐርሰናሊ እኔን የሚወደኝ ያ ነው ፍቅሩን ሳስበው ነው
أنا كيت متو على العلم إني من كان زا الصبح لبت بسماء سماعات كرتو بزه بعلن بتاعك من كان بزوم التواب تليق يمايك بانين أو كون ماوك بتشاعد العلم ودون متو متلي يهات عتين واقع يهات عتين إدا كفل لين. This is really يهونا نقرنا. He is بلو كليشة عيد اللهم وينم دمو بيجزيو بيا دمياتشنم بمولو سن نقرو سن ماريو ينورنا نقر سايكون يهونت يهونا نقرنا. مانم لكفل يمايتشلون إداتين إداين لني كفل لين. جيت هيفس كريستوسن بات أمسلا ميودين بات أمسلا عدر رجالين بات مانم لي عدر جلين يمايتشلون نجر سلا عدر رجالين مانم لي هون اللين يمايتشلون نجر سلا هون اللين بات أمو دولو. I love Jesus. Hallelujah. Amen. Wow. Pastor Taswa. Yeah, ولتو يالوتن نجر الله يس جيتا يا ولاتشن ميان داتشن نو يوددن كمدر كتفات كهاتياتين ينت أنصتو بقى صدقن لجوال الرجن سلذي يجيت أفكر فكرو جزاني بيه كذي وفيت أستمر رأيلوين بتأمنه هو يجيت أفكر تلقنناتو باستر باولوس ندالو كريستنا كريستوسنا بقى سن ما كتلنا سن مودننا ولا سن ما نورنا سولني موتلين نيل سن ما نور ليه كتني يعجبا باشرو هذا تعالى لما أبزات ندثنو متقل سؤال شو مهالي مهالي عندنا سووتش مسافو على ما يعجباتهم يفكر قام قاصل اللبت ببيت الكريستيان نبى كريستوس ما كاكل اللون فكر يمياسينو سول ليلا كذي مسافو سفي كذي تيكال ندثنو لميلو لقل سميتشلو كمهالي مهالي مراف أمس كتر أسراس الدستن بمجلسنو أسراس الدست لا يسونا ما ويتامن تلاليك يا سلا وددتشو سلا وددات ستنناقر. He is altogether lovely. من مالتوانو أمارينيا وندوم ننجرزينيو على وطاوم هل مناو يامارنو إلال ككريسوس من انكن يوتا اللتان وكا. He is altogether lovely. Wow, thank you. Sati Hedu, Xavier Warkatru, but I'm telling Nagarno and Nagaral and highlight what is he? Fat and the Levit Meta? Because I rest of the Gajuna and Nagaril and Al. She, Xavier, but I'm Ivarkatru, but I'm Rajimi Honegan. ليلا غزي راسو كوتشو لنا يكفتن بدن بلنا دم او نوتيزن ميتا كميست سيستري نو يسمانو اغزابير يباركاتشو سكي تانكيو بلوا اتشو واكاتشو اهون دقمو انجري وانو ياباتوچم كنو نا اباتن نتاچو هون ليلو چا اباتوچن موكلاتشو زين دالاتشو بماسب بحالاتشم مسارات لاباتوچ عندن نگري درقا لجوچ لاباتوچاتشو Gabi am tato idar walu. Sot ota. Selezi abba sot chunwa mulu akilau. Acham chunwa la chow nanta bonet bes. Thank you. Nama segna lan nuda chow lan sinden. Ihinden lan nanta mawar katem fel galan. Xavieri bar kachu tawaraku. Nuda chow lan na kabra chow lan. Moga sa chun na chu. Bet amanom nuda chu na kabra chow lan. Xavieri bar kachu. Xavier Tena admits a truth, how are you? Bonnet Namasagan Island, Bonnet Azu Dagmo, Bacoma Chubet, Imager Shakal Taragu. I think can he lick a heavy tower in this barracon and Feligalan to Ludunum, Hulunoclan, Nya Barakatan and Cabalan, Nantaregmo, Wagasel Cafalo, Batu, Chulu, Calachu, in and to Ludin this barracolin. And what that's what I'm going to do. Manager. Okay. Xavier Ibarkachu, but I'm going to tell you,
ከፊታችሁ ረጅም ጎዳና አለ ብቻችሁን ልትወጡት አትችሉ ጌታን ምርኩዝ አድርጉት መጀመር ብቻ አይደለም ትጨርሳላችሁ እግዚአብሔር በመልካም የምትጨርሱ ያድርጋችሁ ወጣት ማለት ስሙ ራሱ ወጣት ፈተናውን አለፋት ወጣት ተራራውን ወጣት ማለት ነው ስለዚህ ልክ እንደሰማችሁ የዚህን ዓለም መከራ ሁሉ አልፋችሁ ከክርስቶስ ጋራ በድል ሁሉ ነገር የምትወጡ ያድርጋችሁ ጌታ ይባርካችሁ ለወግ ለማረግ ያድርሳችሁ ያላገባችሁም እንድታገቡ ጌታ ይርዳችሁ ያገባችሁም ወለዱ ክበዱ እግዚአብሔርን አገልግሉ ከዚህ የተሻለ ምንም ነገር የለም ከጌታ ጋራ ህይወት ጣፋጭ ነው ክርስቶስን አገልግሉት ለክርስቶስ ኑሩ እግዚአብሔር በሁሉ መንገድ ጉልበት ይሁናችሁ ኖ ሌሎችም መቆሚያ አስተባውሎስ ያሳጥርኩት ኮለ ባርኩንና በረከታችሁን አጭርም ቢሆን ባርኩንና ነው እንዴት ጋቢ ለብሶማ ሳይባርኩ ነው ይደለ እጸል ያለው አጭር ጸሎት እግዚአብሔር አምላካችን ስለዚህ ሰዓትና ጊዜ እናመሰግናለን ዛሬ በፊት ሆነን ስለ ስራ በህይወታችን ስላለፈው እንዴት አርገን በፊትህ እንደጸናን አንተ ረተህን በጸጋ እንዳቆምከን ተነጋግረናል ጌታ ሆይ ዛሬ በፊትህ ቆሙትን እንባርካቸዋለን እግዚአብሔር ይባርካችሁ መልካሚቱ የእግዚአብሔር እጅ ትምራችሁ በዘመናችሁ ሁሉ የወደዳችሁትን ጌታ እስከመጨረሻ ወዳችሁ ለክብሩ ቆማችሁ የምትታልፉበት ጸጋ ያብዛላችሁ እናንተን የናንተ የሆኑትን ሁሉ ይባርክ የእግዚአብሔር እጅ ትምራችሁ በዚህ አስቸጋሪ በሆነ ዘመን መውጣት መግባታችሁ ከክርስቶስ ጋር ይሁን የእግዚአብሔር ያምላካችን ጸጋ ምህረት ቸርነት በእያንዳንዳችሁ ላይ ትሁን በጌታችን በኢየሱስ ክርስቶስ ስም አሜን መዝሙር 20 ላነብ ነበር እስቲ ሎካር ጉ ነበር በመከራ ቀን እግዚአብሔር ይስማህ ያዕቆብ ማምላክ ስም ያቆምህ ከመቅደሱ ረድኤትን ይላክልህ ከጽዮንም ያጽናህ ቁርባንህን ሁሉ ያስብልህ የሚቃጠል መስዋዕትህን ያለምልምልህ እንደ ልብህ ይስጥህ ፈቃድህንም ሁሉ ይፈጽምልህ እግዚአብሔር ይባርካችሁ አሜን